ኦኬ ማርቆስ ማርቆስዬ፣ እኔ እኮ አቤት። ከፈለግኩ ከአንድ ሰዓት እስከ 2 ሰዓት መጾም እችላለሁ አይደል? ትክክል። አንድ ሰዓት ከጾምኩ ይበቃኛል። የቲክቶክ አንድ ትክክል ነገር ትላለህ? ይወቅ፣ ትንሽ ያንተ አታፍርም? ጸሎት ትክክል ትላለህ? ኖ ኖ፣ እኔ ልንገር፣ አንተ ቴንሽንን ነው ፈጣሪ የሚያየው እንጂ አንተ ከ12 ሰዓት እስከ 12 ያደረክበት አይደለም። ልብን ሳሰጥ ከ12 እስከ 12 ብትቆይ ልብህ ሌላ ጋ ሆኖ ውስጥ ሌላ ጋ ሆኖ ብትሆን እግዚአብሔር ያን አይቀበልም። ልብህንም መንፈስንም አእምሮህንም አንድ አድርጌ እኔ ዛሬ የምጾመው 2 ሰዓት ነው ብትል እግዚአብሔር ይስማማል፣ አይቃወምም። ማርቆስ አቤት። የትኛው ሐዋርያ ነው እንደዚያ የጾመ? የተኛው እኛ እኮ የተኛው ሐዋርያ ነው እንደዛ የጾመ ንገረኝ። አይደለም፣ ጾም መጀመሪያ ጸሎት ንገረኝ። በሰዓት ስፔሲፊክ አይደል የተደረገ አይደለም። አይ አርብሮም አላልኩም እኔ ዋናውን ጾም ነው ያልኩት እኔ አጥርተ አሰማም እኔ ሮብና አርብ ዘቡክ ኦፍ ድዳኬ ራሱ አለን ያልኩት። አይ ድዳኬ ላይ አርብ ሮብ እንዳለ አውቃለሁ። የሌለው አርብ ሮብ እንዳለ ታ አርብ ሮብ ስለዚህ ትጾማለህ አርብ ሮብ? እኔ በፈለግኩ ሰዓት ነው የምጾመው። ስለዚህ አንተ እንዳሻው ብለንሃል። በቃ እንዳሻ ነው የምትጾመው ማለት። ኢንስፓየርድ አይደለም አለ ድዳኬ? ኢንስፓየርድ ነው እንዴ? ፕራክቲስ ሲያደርጉት የነበረው የሐዋርያቶቹ ስርዓት ወይም ደግሞ ሲያከብሩበት ሲያመልኩበት የነበረው በጾምና ስለዚህ በጸሎት ዲዳኬ ላይ ያለውን ይታወቁ ሁሉን ትቀበላለህ አንተ? ዲዳኬ ላይ ሆልድ ኦን ሆልድ ትቀበላለህ? ኦን ሆልድ ኦን አንዴ ተረጋጋ ብራዘር። ሐዋርያቶቹ ፕራክቲስ ሲያደርጓቸው የነበሩ ፕራክቲሶች ስለሆኑ እነዛ በሮምና በአርብ ይጾሙ ነበር። እኔም እጾማለሁ። ስለዚህ አንተ አጾሙም እንዳሻው ብያለሁ። ስለዚህ እንዳሻይ ነው ጾሙ። ዲዳኬ ላይ ያለውን ሁሉ ነገር ትቀበላለህ አንተ? ማለት ሁሉም ነገር ማለት ሁሉ ቤተክርስቲያን የተቀበለችው ቤተክርስቲያን የተቀበለችውን አልካ። አንተም ራስህ ሁሉንም አትቀበልም። ትክክል። አዎ ሐዋርያቶቹ የጻፉት ቤተክርስቲያን የምትቀበላቸው በምልአት ማለት ነው። አንዳንዶች የግለሰቦች እይታዎች ሊኖሩ ይችላሉ። የግለሰቦች አይደለም እያልኩ ያለ እሺ አጠቃላይ በምልአት ቤተክርስቲያን የምትቀበሉ ኦፍኮርስ እንቀበላለን። እሺ አብይ ጾም በየትኛው ቸርች ፋዘር ጽሁፍ ላይ ነው ለመጀመሪያ ጊዜ የተጻፈው? ይኸው ከጥንት ጀምሮ ሲከበር እንደነበረ እኮ በኒቅያ ጉባኤ ቀን ለምሳሌ ፖሊካርፕ፣ ፓፒያስ፣ ጀስቲን ማርቲር ላይ አለ። ቀለሜንቶ ያው አንዴ አንድ ጉባኤ ላሳየ እነ ሲፕሪያን አንዴ ሲፕሪያን 250 ነው። ችግር የለውም 250 ነው እሱ አንዴ ሲፕሪያን አይደለም ሲፕሪያን ላይ ይኖራል። አንዴ ቆይ ዮሐድ፣ ያልገባኝ ነገር ዳኒ፣ እስቲ ንገረን እስከ ስንት ዓመተ ምሕረት የነበሩትን ነው የምትቀበለው? ሁሉ አንድ ነገር ሲባል እስቲ የመጀመሪያዎቹን እስቲ የመጀመሪያዎቹን ይላል ቅዱስ ዮሐንስ ፍርቃ። አይ እሱ በአራተኛ ክፍለ ዘመን። የቶችን ነው የምትቀበለው ሙሉ ለሙሉ ንገረን እስቲ እንድናቀው። እኔ ሁሉንም አንብቤ ነው። ግን ጥንታዊ ሲባል መቼ ነው የተጻፈው? መቼ ነው ዶክመንት የተደረገው? ፓፒያስ ላይ ያለ ወይ? ቀለሜንቶስ ላይ፣ ኢግናሽየስ ላይ ያለ ወይ? ጀስቲን ማርቲን ላይ ያለ ወይ የሚል ጥያቄ ነው ያቀረብኩት እኮ። አንድ ነገር ባርናባስ ላይ ያለ ወይ? ዮሐንስ ለመጀመሪያ ጊዜ የተጻፈው ኢሬኒየስ ውስጥ ነው ያለው ብራዘር። ኦኬ እነሱን ትቀበላለህ? እኔ ሲጀመር ጾሙን አልቃወምም። አርባውን ቀን ጾም አልቃወምም። አያጣላም። በጣም ነው የምደግፈው እንደውም ዳኒ፣ እነ ሄራኔስ እነ ኢግናጤስ የጻፉትን ትቀበላለህ ማለት ነው? ያ የተወሰነ ኦቶሪቲ አለው፣ መለስተኛ ኦቶሪቲ። ኢንፋለብል ግን አይደለም። ኢንፋለብል ነው አይደለም ያልኩት። እነሱ የጻፉትን ግን በምልአት ከተቀበሉት ትቀበላለህ ማለት ነው? ማለት በዛን ሰዓት የነበሩ አባቶች በምልአት የሚቀበሉትን ትምህርት ትቀበላለህ እኮ ሙሉ በሙሉ አንተ አልቀበልም እንዳልከ ሁሉ እያነበብኩ ለምሳሌ ኢራኔስ የተጻፈውን አልቀበለው አለ ልነግርህ እችላለሁ። አስፈላጊ አይደለም እዚህ እኔ ስማኝ በደንብ በዛን ሰዓት የነበሩ አባቶች በምልአት የተቀበሉትን ትምህርት ትቀበላለህ ወይ ነው። በምልአት ማለት ሁሉ በስምምነት ይህን ትምህርት አንተ እየመረጥክ ነው። እነሱ የተስማሙበትን ትምህርት ትቀበላለህ ወይ ሳትቀበልም ነው ያልኩ እንጂ አንተ ምረጥ እስኪ። እንዲህ ካሉ እቀበላለሁ። አንተ አይደለም እኮ መስፈርት የምታወጣላቸው ሁሉም በምልአት በአንድነት የተስማሙበትን ትምህርት አንተ ትቀበላለህ ወይስ አትቀበልም ነው ጥያቄ። የምቀበለዋለህ የማልቀበለዋለህ አንተ ራስህ የማትቀበለዋለህ እነግርሃለሁ። በምልአት ቢስማሙ ቆይ አንዴ፣ በምልአት ቢስማሙም እኔ አያገባኝም እየመረጥኩ ነው የምቀበለው ነው የምትለው። ለምሳሌ በምልአት የተስማሙትን ሁለት ነገር የምቀበለው ልንገርህ።
እሺ አነው ነው አንተ የምትቀበለው ነው አይደለም እነሱ በመልአት የተቀበሉት አንተ ለምደው ማትቀበለው ማትቀበልበት ምክንያት እኮ ነው የምትቀበለው አንተ ማትቀበለው ነው መነግርህ እኮ በመልአት የተስማሙበት ስለእኔና ስለአንተ አይደለም ይያወራ ያሉት እነሱ የተቀበሉት አንተ የማትቀበልበት ምክንያት ምንድነው ነው ያልኩ እኮ እዛው ውስጥ አንተ ማትቀበለው እኔ የምቀበለው አለ እሱ ልንገርህ አንተ ለምደው ማትቀበለው አንድ ተረጋጋና ብራዘር እሱን እናየዋለን እነሱ በመልአት የተቀበሉት አንተ ለምንድነው ማትቀበለው እኮ ነው ጥያቄው ምንድነው አንተ ማትቀበለው አለ ምትለኝ 30 ጊዜ እኩል ነገራ ከፈቀድክልኝ እናገራለሁ ካልፈቀድክልኝ እኔ ዝም ብያለሁ እኮ የጠየቅኩን መልሳ ለምንድነው ማትቀበለው አንተ ነህ የምትመዝናቸው ወይም በመልአት እነሱ ተስማሙተውበታል ወይም ደግሞ የድህነት ትምህርት ነው መሰረት ነው ብለው በመልአት ነው የሚስማሙበት አንተ ለምንድነው ማትስማማው ማለት እነሱ ለምሳሌ ኢግናሺየስ በነገረ ድህነት ዙሪያ ከቅዱስ ዮሐንስ ወይም አግናጢዮስ አሁን ለምሳሌ ከቅዱስ ዮሐንስ ራሱ ከራሱ የተማረ ደቀ መዝሙሩ ነው እሱ በነገረ ድህነት ላይ የተማረውን ወይም ደግሞ ያስተማረውን ትምህርት አንተ በምን መዘነ ነው አልቀበለው የምትለው ለምደው አልቀበልም የምትለው ከዋናዎቹ ሐዋርያቶች በሚለይ ጊዜ አንቀበለው ከሐዋርያት የተለየን ኦኬ ዮሐንስ ያስተማረው ከዮሐንስ የተለየ ትምህርት አስተማረ ማለት ነው አዎ ያስተማረበት ሁኔታ አለ እስኪ ማን ነው የተለየ እሺ ቆይ አንዴ የተለየ ትምህርት ነው ያለውን የኢግናሺየስን ትምህርት አሳይ የተለየ ትምህርት ነው ብለው የለዩት ለምሳሌ ስለ ቅዱስ አንተማ ትምርጥልኝ አሁን የተለየ ካልኩኝ እኔ ነኝ የምመርጥልኝ አይደለም እኔ ስለ ነገረ ድህነት ነው ያልኩ ወይም ደግሞ ዶግማቲክ ሆኖ እሺ ለምሳሌ በመልአት የሚስማሙበት ነው ያልኩ በመልአት የሚስማሙበት ትምህርት ያሙበትን ኢግናሺየስ ማይቀበለው አለ አሁን ለምሳሌ ቆይ አንዴ ስለ ቅዱስ ይቀበሉትን ኢግናሺየስ የማይቀበለው ልንገር ምንድነው በመልአት የሚቀበል ከኢግናሺየስ የማይቀበል ኢግናሺየስ ለብቻውን ምን አድርጓል መሰለ ጳጳስና ፕሬስባይተርስና ዳቆን ብሎ ከፋፍሏል የቤተክርስቲያን አገዛዝ ላይ ማለት ነው ለምን መስከው እሺ እነሱ የማይቀበሉበት አታዩ እሺ ማናቸው የማይቀበሉ እነሱ የቀሩት በሙሉ ግን እነ ጀስቲን ማርቲር እነ ቀለሜንቶስ ፓፒያስ አትገምት ቀለሜንቶስ አይቀበልም ብራዘር አትገምት ለምንድነው የምትለኝ ቀለሜንቶስ አይቀበልም ወይ ለምንድነው ቀለሜንቶስ አይቀበልም አዎ አይቀበልም እሺ አንዴ ሆልድ ኦን ቆይ ቀለሜንቶስ አሁን ራስ አንዴ ማስረጃውን ላውጣልህ ብራዘር ተረጋጋና ትከፍተዋለ ራስ ከፍተታ ነባለ ቀለሜንቶስ አንተ ከፍተት ለምንድነው ከፍተው ሁሉ ግዜ ነው ማለት አንዴ አዎ አንዴ ራስ እንድታነበው ስለፈለኩኝ አንዴ አንተ ከፍተህ ነው ያለው አይዞህ እንጂ ገለቴ ምን ነው አንዴ ተረጋጋ ምን ነው እሺ አይዞ በላለች እንትና አንዴ አሁን እኮ የሌለ ነገር ነው ብታሳየኝ ብራዘር ኦሬዲ እኮ የሌለ አይደለም ፕሮፊ ሆነ እሺ አንዴ የቅዱስ ቀለሜንጦስ አንዴ ልክፈትልን አንድ ያረጋል ማን ነው ጳጳስና ሽማግሌን ኢንተርቼንጅብል አይጠቀምም ይያልክ ነው ያለው ለያይቷቸዋል አይደለ የለያየው ኢግናሺየስ ነው ብራዘር ሌሎቹ አንድ አርገዋቸው ኦኬ አንድ ነው ብለው ነው የሚያምኑት ሌሎቹ እንዳውም በአብዛኛው ጳጳስ አይጠቀሙም ፕሬስባይተር ነው የሚጠቀሙት ኢግናሺየስ ግን ለያይቷቸዋል the only person በዘመን እስኪ አሳየ ሌሎቹ እንደማይጠቀሙ አንዴ ላሳየ አንዴ ያወጣውልህ ነው በጣም ትገምታለህ እኔ ደስ የሚለኝ አሁን የተናገርኩ ነገር ስኮላስቲክ የሆነ የተረጋገጠ ዓለም የሚያቀው አንተም አታቀው ነው አትገምት ስኮላስቲክ የሆነ አንተም አታቀው ነው አረዳ አንተ ረጋጋ አንተ አታቆም ማለት ተረጋጋ ረስተንት አመክንዮ የለም ገመት ከያለኝ ዝምስት ትለዋለ ታዲያ አይደለም ብራስ በቃ ማስረጃ አምጣ ነው ማለት ያለው ዳን ተረጋጋ በጣም ትክክል አይደለም ለምድሮ ጀጅመንታል የምትሆነው ጀጅመንታል አይደለም አንተ አረክ እንጂ አንተ ከይታ መጣ ነው ማለት ያለው ከይታ መጣ ነው ማለት ፕሪሚስ ነው መላኩ አንዴ ቆይ አንተ ዳኒ ረፍ ማናውቅ የጻን ጫዋታ ትግሬ የለም ቆይ እሷ ለማውቀን በመናወቅ እኛ ለማውቃችን በመናወቅ ለምጀጅ ታረጋለህ ብራዘር
መላኩ ቆይ አንዴ፣ ከዮሐድ ጋር ይጨርሱ አንዴ፣ ሁለቱ ይጨርሱ። እሺ እሺ፣ ችግር የለውም አንዴ። ኦኬ ቀለሜንጦስ አንዴ፣ መጽሐፉ የቀለሜንጦስ መጽሐፍ ምዕራፍ 10 መጽሐፍ 10 አሁን ምን ልታሳየኝ እንደሆነ ታውቃለህ ብራዘር? ምን እንደማሳየ ጤነኝ። መላኩ የምትባል ሰው ወይ በስነ ስርዓት አውራ፣ ማለት ካራክተር አሳሲኔሽን አታድርግ። የምትፈልገውን ነገር ያን በቃ ወደ ምክንያት አውራ። ስድብ አቁም፣ እረፍ። በቃ ዮሐድ ጋር ነው የምታወራው? ከዮሐድ ጋር ጨርስ በቃ። እኮ አታውራ አልኩት፣ አትሳደብ ያልኩት ነው ያለሁት። እሺ እረፍ በቃ እረፍ በቃ። አሁን አንተ ራስህ አይመለከት፣ ስድብ አቁም። እረፍ እሺ። አንተ ስድብ አቁም። ማንም አልሰደበህም እኮ ማንም። እሱን እኔ ነኝ የማውቀው፣ አንተ አይደለም የምታውቀው ብራዘር። አንተ ታውቃለህ? እንዴት አንተ ሁሉን ታውቃለህ? ማነህ አንተ? መለኮቱ ጤናማ አይደለም ማለት እኮ። እሺ እሺ፣ ቆይ መላኩ አንዴ አንዴ። ስለዚህ ስድብ አቁም አንዴ። ምንም አላለህም፣ ምንም አላለህም፣ ማንም ምንም አላለህም። አንተ ግን ብለኸኛ ታሳየኝን አውቀዋለሁ ትላለህ። የውስጥ የምታውቀው መስለው የሰው ልቦና የምትመረምር ከልጁ ጋር እያወራው ነው። የዓለም እውቀት ሁሉ የምታውቅ አንተ ነህ። የቀደመው መልካም መልካም ካንተ ሆነ አንዴ። መልካም መላኩ አንዴ መልካም እነሱ ያው መልካሙ ፕሊስ ተው በቃ። ያው ዊ ነው እኮ ፕሮቴስታንት አይደል? እንዴት ታዲያ እንዴት እንደዛ ሊሆን ይችላል? ካፌ አንድ ቃል አልወጣ መጥፎ ነገር አንድ ቃል። እሺ እሺ፣ አንዴ አንዴ ጋሽ ዳስተር ዝም በል ዝም በል። ኦኬ ስለዚህ ወንድማችን ወጥቻለሁ። ምክንያቱም ና ና ና ና ና አንብብ። ያው ቻፕተር ለሁለተኛ ጊዜ ነው። እኛም ግን መፍቀድ የለብንም። ሰው አንድ ላይ ሲያወራ ምክንያት እያደረጉ ያወጣሉ። ባለፈውም እንደዚሁ ነው የወጣው። ችግር የለም ግን ወደ ርዕሳችን እንመለስ። ስፒሮስ፣ እኔ እዚህ ጋር መልእክት አለኝ። ዮሐድ ያቀረበለትን አንዱንም አልመለሰም፣ መነሻውንም አፍርሷል። ለውይይት ዝግጁ አልነበረም፣ ዝም መሸሽ ነው የያዘው። አንተም መሀል ላይ ገብተህ ሀሳብ ሰጠህ፣ አንዱንም መመለስ አልፈለገም እንዳያችሁት። እና ከዚህ ሰው ጋር መገናኘት መወያየት ራሱ አይቻልም። ስለዚህ እሱን ብሎክ ማድረግ ነው እንጂ እኛ መደረባችን አይደለም ችግሩ። አይተህ ከሆነ ዓለም የሚያውቀው አንተ ማታውቀው አለው፣ የምታመጣውን አውቀዋለሁ ይለዋል። መጥቷል። አሁን ሁለቱ ይጨርሱ በቃ። ብራዘር አትስደበኝ ነው ያልኩት። ዳኒ ወደ እንትኑ ሄድና ስጨርሱ በኋላ ዮሐድ ካስተማረኝ ተምሬ እወጣለሁ። ዮሐድ ካስተማረኝ ተምሬ እወጣለሁ። ቀጠልሁ። የምትሳደቡበት ምንም ምክንያት የለም። እሺ ዳኒ ፕሊስ በቃ ቁም። አሁን ቀጥል። አሁን ዘ ቡክ ኦፍ ቀለሜን ወይም የቀለሜንጦስ መጽሐፍ መጽሐፍ 10 ቁጥር ምዕራፍ 68 ላይ ያለውን ነው። ከዚህ ጀምረህ አንብብ። ከዚህ ጀምረህ አንብብና ኦኬ። እስቲ ከላይ አሳየኝ። ሶሪ ከላይ አንድ ጊዜ ሶሪ። መጽሐፉን ለማየት ማለት ነው። ይኸው እሺ፣ መጽሐፉን ላሳየህ። እሺ አንቲዮክ እኮ ነው መጽሐፉን ላሳየህ። አንቲዮክ እኮ ነው የሚለው። ኦፍሮም አይደል እንዴ? ኦኬ ፒተር ሴንትሪቱ አንዱ ሰው። አይ መጽሐፉን እርግጠኛ ለመሆኑ ብራዘር ማነቦ ትሆናለህ። አትገምት ነው አንቲዮክ አትገምት እኮ ላሳየህ። የምትለው እኮ አትገምት አትበለኝ እኮ ርዕስ እኮ ነው ታዲያ። ይሄ እኮ አንቲዮክ ነው ላስረዳ። ይሄ እኮ አንቲዮክ ነው ትላለህ እንዴ? ፒተር ሴንትሪቱ አንቲዮክ እኮ ነው የሚለው ርዕሱ እኮ ከላይ ነበር አየኸው። እሺ ተረጋጋ ተረጋጋ። አትገምትና አትሸኩል ያልኩ ለዛ ነው። ያው ቡኩ አትበለኝ። የሰማይ ነው አትገምት። አዳምጥ አዳምጥ፣ አሁን አዳምጥ። ከኤሌሜንት ኦፍ ደሮ ያው ቡክ ቴን ያው ቡክ ቴን ያው ብሎክ አድርገው ዲያቆን፣ ይህንን ልጅ ከምድረ ገጽ አጥፋው። ዮሐድ ከምድረ ገጽ ምን አይነት ስራ ፈት ነው? በጌታ ዮሐድ የምር እንደዚህ ግን አግባብ አለው? ግን ስታስቡት እንደዚህ ይሰማል። ሲገምት ነበረ እና እየገመት ካታውራ ሶ እየገመት ካታውራ ማለት ስድብ አይደለም።
አይ ግን የምር እንደዚህ ግን የምር ራሳችሁን እስከሚያደክማችሁ ድረስ እንደዚህ ስርዓቱን ያጣ ቅጥ ያጣ እንትን ነገር ላይ አጣ ራሳችሁን አትክተቱ። የምር ደግሞ ለታችም ለላዩም መልካም አይደለም። እንዲህ ምን የሆነ ሰዓት ላይ ግራ ገባኝ። ምን ነው የሚያወራው እኮ ነው ያልኩት። አቤት አንተ ምን እንደሆነ ታውቃለህ? ይሄ ልጅ ቤቱን ከፍቶ አስተማሪ ነኝ፣ አዋቂ ነኝ፣ የሁሉ መምህር ነኝ፣ ዶክተር ነኝ እያለ ያወራል ለብቻው ሲሆን ማለት ነው። እንደዚህ ግን ሲመረመር ባዶ መሆኑን የራሱም ሰዎች ማየት ስላለባቸው ነው እንጂ ሌላ ነገር ስለሆነ አይደለም። በቃ ባዶ ምንም የማያውቅ ዜሮ የሆነ ሰው ነው። ለዛ ነው እንጂ እሱን ጉዳይ ሰጥቶት ልብ ሰጥቶት ጊዜ ሰጥቶት እሱን ማውራት በጣም ከባድ እንደሆነ ሳናውቀው ቀርተን አይደለም። ቶሚዬ አንዳንዴም ተረዳቸው ወንድሞች። አይገባኝ ግን መላኩዬ፣ ከሰማኝ እዚህ ጋር እንደዚህ ሰጣ ገባ አትግባ። የምሬን ነው የምልህ። ለምንድን አሁን እዛ ቤት ሄድን እንደዚህ አባረሩኝ ነው የሚለው? እሺ ሶሪ። በጣም ግን ራሱ ነው የወጣው። ራሱ ነው የወጣው። በነገራችን ላይ ማንም አስወጥቶት አይደለም፣ ራሱ ነው የወጣው። አትገምት ብላችሁ ሰደባችሁ ይል የለው። አትገምት ደግሞ ከመቼ ወዲህ ነው ስድብ የሚሆነው? ዊሎ ነው ሰው። ማንኛውም ግን ሰው ተመልክቶታል። ኦኬ በደንብ አይቶታል። ማስረጃችን አሁንም ስቲል እናሳያለን። በነገራችን ላይ ላሳይና ወደ ርዕሱ እንሄዳለን። ያን ያክል ዶክተር ነኝ ይላል። አንድ ማስረጃ ሲያነብ በቃ የሆኑ ስኮላስቲካሊ ፕሩቭድ ነው ምናምን ይላል። የሆነች ጽሁፍ አስነብበውት ነው፣ የፕሮቴስታንት ጽሁፍ አንብበው ነው አሁን መጥ እንጂ የቀለሜንጦስን መጽሐፍት አንብበው አይደለም። ስኮላስቲካሊ ፕሩቭድ ነው የሚለው አንድ ፓስተር የጻፈው ጽሁፍ አንብበው መጥተው ነው። ዊ ነው እኮ እንደዚህ አይነት ነገሮች እንደሚያደርግ እና አትገምት። ስንት ጊዜ ነው አትገምት የምንለው? ይሄ ልጅ የሆነች ርዕስ ይዞ ይገባል፣ የሆነች ጥቅስ ይዞ ይገባል። እና አያዋጣህም። ተው ተው። እሺ ብራዘር ላሳያችሁ። ኤኒዌይስ ያው ቻፕተር 68 ላይ ያለ ነው። የማን? የቀለሚንጦስን መጽሐፍ ቻፕተር 68 ራሱ ጴጥሮስ ጳጳስ እንደሾመ የሚናገርበት ክፍል ነው። ቀለሚንጦስ እንግዲህ እሱ ደቀ መዝሙር ነው፣ የቅዱስ ጴጥሮስ ደቀ መዝሙር ነው እንደምናውቀው ማለት ነው። የሮማ ፓትርያርክ የነበረ ማለት ነው። ዘን ምን ብሎ ጻፈ? እሱ እንዲህ ይላል ዘስ ቲንግስ ቢንግ ኖውን አት ሎዶቅያ፣ እነዚህ ነገሮች የታወቁ ናቸው አለ። ኦኬ ሎዶቅያ ቤተክርስቲያን ላይ የታወቁ ናቸው። ፒተር ኦርደር ደ ፒፕልስ ቱ ሚት ኦን ደ ፎሎዊንግ ደይ፣ ጴጥሮስ ህዝቦቹ የሎዶቅያ ህዝቦችን ሰበሰባቸው። ኦኬ ከዛስ ኦን ደ ፎሎዊንግ ደይ ኤንድ ሃቪንግ ኦርዴይንድ ዋን ኦፍ ዶዝ ሁ ፎሎውድ ሂም አስ ቢሾፕ ኦቨር ዘም፣ ይኸው እሱን ከሚከተሉ ህዝቦችም ምን አድርጎ አንዱን ሾሞላቸው? ቢሾፕ፣ ይኸው ጳጳስ አድርጎ ሾሞላቸው። ኦኬ ሌላስ? እሱ ጳጳስና ካህን አንድ ናቸው ምናምን እያለ ሲናገር ነበር። ይኸው ኤንድ አዘርስ አስ ፕሪስባይተርስ ዩሲ፣ ይኸው ሌሎቹን ደግሞ ቀሳውስት አድርጎ ሾሞላቸው። ፕሪስባይተርስ፣ ይኸው እዚህ ጋር ቢሾፕ አንድ ነው የሚሆነው ሰዎች። ይኸው ቢሾፕስ አለ አይደለም? ቢሾፕ አንድ ቢሾፕ፣ ሌሎቹ ቀሳውስትስ ብዙ። ይኸው ፕሪስባይተርስ፣ ካህናትም ደግሞ ቀሳውስትም ደግሞ አድርጎ ሾመላቸው። ማ? ቅዱስ ጴጥሮስ። ማን ጻፈው? ቀለሚንጦስ ደሮ። ስለዚህ ሳናቅ ዝም ብለን እየገመትን አናውራ። መጨረሻም ላይ እንደዛ ብሎ ይናገራል። በነገራችን ላይ እዚህ ጋ ፎሎወርስ አስ ቢሾፕ ኤንድ ፕሪስባይተርስ። እሺ ማጥመቅ ያለባቸው ራሱ ጳጳሳት ወይም ደግሞ ካህናት መሆን አለባቸው ነው። ስለዚህ ይህንን በደንብ ልናውቅ ያስፈልጋል ማለት ነው። እንቀጥል፣ ወደ ርዕሳችን፣ ወደ ዛሬው ርዕሳችን እንቀጥል። ከይቅርታ ጋር ግን አንድ ሄዷል። ሮምና አርብ ዲዳሼ መጽሐፍ ላይ እንዳለ ያው እንዳለ እኛ እናውቃለን፣ ግን ከእነሱ አፍም ሲሰማ ጆሮ ስለሚሰጡ ከጥንት ጀምሮ ይሄ መጽሐፍ እንግዲህ የሐዋርያት ትምህርት የሚባለው ከሰባ እስከ ዘጠና እዛው አብዛኛው የአዲስ ኪዳን መጽሐፍ ሳይጻፉ በፊት የተጻፈ ነው እና የሐዋርያቶቹ ትምህርት ሮምና አርብ እንደሚጾሙን ተናግሯል። ሉቃስ 18 ላይ ካስታወሳችሁ ወደ ቤተ መቅደስ ሲሄዱ
ፈሪሳውያንና ጻፊው በሳምንት ሁለት የጾም አለው ሲልና እናያለን። በክርስትናም ሮብና አርብን እንጾማለን እኛ። ሁሉም ጾም ደግሞ ምክንያት አለው። ሁሉም ጾም እንደዚሁ ከመሬት ተነስተን አይደለም እዛ ቤት እንደሚሉት። ይሄን መስክሮልናል። በኒቂያ ጉባኤም አይተናል። ቀድም የዋድ እንትን ያለውን የዋድ እዛ ጋር ነበር ያቆምከው። ቀጥል። ኦኬ ሰላም ብያለሁ። ሁለት ያለውና ምናልባት ያኛው ቀድም ጋዲስ ሰላም ይበሉ እስ እንዴት ምንድን ነው ዘንበላ ስሜታዊ የሆነ ሰላም ምትለው? እሺ ቀሲስ አሉ ይፍቱኝ በልና ቀሲስ አሉ ይፍቱኝ ይባርኩኝ። ከላይ ሆኖ አላየኋቸው ይቅርታ። ችግር የለም ችግር እኛንም ሰላም በለው። እንኳን አደረሳችሁ ሁላችሁም ከላይም ከታችም ያላችሁ። ቅዱስ አትናቴዎስ ለጾሙ ጾም እንኳን አደረሳችሁ። የቅዱስ አትናቴዎስ ልጆች ቅዱስ ፋሲሊዮስ እንዳለ፣ ቅዱስ ኤጲፋኒዮስ እንዳለ የቤተክርስቲያን አባቶች ትክክለኛ ክርስቲያን የነበሩ ሲጾሙ ነበረ። እኛ ዛሬም እየጾምን ነው። ጎስፒሮስ ያው ዲያብሎስ ጾም አይወድም። ባይዘወይ መንፈሱ ነው እንዲህ የሚረበሸው በየቦታው። ቀጥል ዮሐዴ። አይገርማችሁም? ክርስቲያን ነኝ ብሎ አሁን እንዴ ይሄ ጾም አይገባም ብሎ ሲከራከር ከፍሬው ነው የምታውቁት። በነገራችን ላይ እንዴት ተገልጠው መምጣት እንዳለባቸው አይሮን ነው። መንቃት ካለባችሁ ከዚህ በላይ ማንቂያ የለም፣ ምንም እውነት ለመናገር ማለት ነው። ጾምን የሚጠላው ዲያብሎስ ብቻ ነው። ለዛም ነው ክርስቶስ ኢየሱስ ማቴዎስ ወንጌል ምዕራፍ 4 ላይ 40 ቀንና 40 ሌሊት ከጾመ በኋላ ፈታኝ ሊፈትን ቀረበ ይል። ጾም ስትጾም ሊፈትን የሚቀርበው ሰይጣን። ስለዚህ ጾምን ሊቃወም የሚመጣ ካለ ዳቦ እንብላ ያለው ማን ነው? ሰይጣን ነው። እንብላ የሚል የሰይጣን ልጅ ነው። የክርስቶስ ልጅ ስትሆን ጹሙ። ይህ አጋንንት ይህ መንፈስ ከጾምና ከጸሎት በስተቀር አይወጣም አይወጣምና ነው የሚለው። ከጾምና ከጸሎት በስተቀር አይወጣምና። ስለዚህ እኛ የክርስቶስ ልጆች ነን፣ የጸጋ ልጆቹ ስለሆን እሱ ጾሙ እንዳሳየን እንጾማለን። 40 ቀንና 40 ሌሊት እንጾማለን። ስለዚህ ያንን በደንብ ታሳቢ አድርጉት። ጌታችን ስለ ጾመው ነው ደግሞ ዳኒ እየሰማ ግን ወይ አሁን ጥቅሱን ስትናገር ውስጤ ነካኝና ዳኒ ጋር ዳኒ ላይ ያለው የውሸት መንፈስ ራሱ በጾምና በጸሎት ካልሆነ በስተቀር አይወጣም። ይህንን ጾም እንደውም አብሮን ቢጾም አብይ ጾም ሲፈታ ከዛ በኋላ ጤነኛ ይሆናል ብዬ አስባለሁ። ውሸቱን ያቆማል ብዬ አስባለሁ። እኔ እንደው እንዲህ አይነቱ ካለ ጾምና ካለ ጸሎት አይወጣም የሚለው በተለይ የቅዱስ ማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ያለው ታሪኩን ወደኋላ ሂደን ብናየው በጣም የሚደንቅ ነው። ድዌ ፈወሱ፣ ሙት አንሱ ብሎ ነው አስቀድሞ ሁለት ሁለት አድርጎ ደቀ መዛሙርቱ ላኳቸው ነው የሚለው። የላካቸው እንግዲህ ክርስቶስ ነው፣ ስልጣን ሰጥቶ ማለት ነው። ስልጣን ሰጥቶ ላካቸው። ከዛ በኋላ ሙት ለመፈወስ ድዌ ለመፈወስ ሙት ለማንሳት ሄዱ። ብዙዎቹን ከርኩሳት መናፍስ ታወጡ፣ ግን አንድ ሰው ነበረ ያደረበትን ጋኔ ሊያወጡ ያልቻሉት እና ያ የዚያ ልጅ አባት ወደ ጌታ መጣና ጌታ ሆይ ይህን ልጅ በተለያየ ቦታ እርኩስ መንፈስ ያስጨንቀዋል፣ በእሳት ይጥለዋል፣ በጨረቃ ይጥለዋል እና በጣም ብዙ እየጎዳውን ያለው እና ወደ ደቀ መዛሙርትህ ሳመጣቸው ሊያወጡት አልቻሉም። ከዛ ጌታ ምንድን ነው የተናገረው? ከዚህ ከማያምን ከጠማማ ትውልድ ጋር እስከ መቼ ይኖራለሁ ነው ያለው። እና ጾምን ጌታ እዚህ ላይ እምነት ብሎ ገልጿል። እና ኦንሊ ፌዞች ይህንን እንዴት አድርገው እንደዘለሉት አላውቅም። ፌዝ ብቻ እምነት ብቻ በእምነት ብቻ ይላሉ፣ ግን ጾምን ጌታ እምነት ነው ያለው። ከዚህ ከማያምን ትውልድ ጋር እንዴት እኖራለሁ አለ። ይህን በኋላ ላይ ነው የምናውቀው። ከዛው ውጣ ያለው ያንን ጋኔን ካስወጣው በኋላ ደቀ መዛሙርቱ ቀረቡና ለአንተ የወጣልህ ለእኛ ግን ያልወጣው ስለምንድን ነው ሲሉ ስለ እምነታችሁ ጉድለት አላቸው። እኮ ምንድን ነው የእምነት ጉድለት ብለን ስናይ እዚያው ቀጠል አድርጎ ምን ይናገራል? ዝንቱ ዘመድ እየወጽእ ዘእንበለ ጾም ወበጸሎት። ዘመድ ያለው ያው የቅርብ ባላጋራ ስለሆነ ነው። እንዲህ አይነቱ ጠላት ካለ ጾምና ካለ ጸሎት አይወጣም አለ።
እንግዲህ ያን ጊዜ ሐዋርያት በነበራቸው መንፈሳዊ ቁመና እንኳን የማይወጣ ርኩስ መንፈስ ነበር። ቅዱስ ጴጥሮስ ደግሞ ምን ይላል? ባላጋራችሁ ዲያብሎስ የሚወጣውን አቶ እንደሚያገሳ ነርሳ በዙሪያችሁ ይዞራልን ይላል። ይሄ በዙሪያችን መዞሩ የማያቋርጥ የሁልጊዜ ዙረት ነው። የአንድ ጊዜ ዙረት ሳይሆን የሁልጊዜ ዙረት ነው። ስለዚህ ያልጾመና ያልጸለየ ሰው ከዚህ ከዲያብሎስ ጥቃት ፈጽሞ ሊድን አይችልም። ሐዋርያት እንኳን አልቻሉም። እና ጾም በዚህ ውስጥ እምነት ተብሎ ነው የተገለጸው። አማኝ ነኝ በክርስቶስ አምናለሁ የሚል ሰው ሊጾም ሊጸልይ ግዴታው ነው ማለት ነው። በተጨማሪ በዚሁ አጋጣሚ አንድ መናገር የምፈልገው ነገር እዚህ የቅዱስ ማቴዎስ ወንጌል ምዕራፍ 9 ቁጥር 14 እና የቅዱስ ሉቃስ ወንጌል ምዕራፍ 5 ቁጥር 35 ላይ የቅዱስ ዮሐንስ ደቀ መዛሙርት መጥተው አንድ ጥያቄ ጌታን ጠይቀውታል። እኛና ፈሪሳውያን እንጾማለን፣ ያንተ ደቀ መዛሙርት የማይጾሙት ለምንድን ነው ሲሉት፣ ሙሽራው ከእነርሱ ጋር ሳለ ሚዜዎች ስለምን ያዝናሉ አለ። ጾምን ሐዘን አለው። ስለዚህ ስለምን ያዝናሉ? ነገር ግን ሙሽራው የሚሄድበት ጊዜ ይመጣል፣ ያን ጊዜ ይጾማሉ አለ። እንግዲህ ሐዋርያት ጌታችን ከነሱ ከሄደ በኋላ ከተሰቀለበት ጊዜ ጀምሮ ትንሣኤን እስኪያውቁ ድረስ ጾመዋል። እንደገና ደግሞ የመንፈስ ቅዱስ ጸጋ ከወረደላቸው በኋላ የሐዋርያት ሥራ ምዕራፍ 13 ላይ እንደተጠቀሰው እነዚህ ሁሉ ብሎ ጠቅሶ ከጳውሎስና ከበርናባስ ጋር ሲጾሙና ሲያመልኩ ብሎ ይገልጸዋል። ቅዱስ ሉቃስ ሲጽፍ የሐዋርያት ሥራ ምዕራፍ 13 ነው። ስለዚህ እዚህ ጋር ደግሞ ጾም አምልኮ ተብሎ ተገልጿል። ሲጾሙና ሲያመልኩ፣ ስለዚህ የአምልኮ አንድ ክፍል ነው። መንፈስ ቅዱስ ጳውሎስና በርናባስን ለፈለግኳቸው አገልግሎት ለዩልኝ አላቸው ይላል እና ከርኩስ መንፈስ ፈጽሞ ያለ ጾም መለቀቅ አይቻልም። ክርስቶስ ጸጋ ሰጥቶ ደዌ ይፈውስ ሙት አስነሳ ብሎ ስልጣን ሰጥቶ እንኳን ራሱ ባለቤቱ ነው ምን ያለህ፣ እንዲህ አይነቱ ካልጾምክና ካልጸለይክ ስልጣን ስለሰጠህ ብቻ አይሰራም። አየህ፣ ስልጣን ቢሰጥህም ለስልጣኑ የሚመጥን ህይወት ያስፈልግሃል ማለት ነው። ያ ህይወት የጾም ህይወት ነው። የእግዚአብሔር ልጅ ነን፣ ጸጋው ተሰጥቶናል። ጸጋው ሲሰጥ በመጠን ነው። ያ የተሰጠንን በመጠን የተሰጠን ጸጋ በጾም ነው የምናስፋፋው፣ ተራሮች እስክናፈልስ ድረስ፣ አጋንንትን እስክንገስጽ ድረስ። ካለበለዚያ ጸጋ ተሰጥቶኛል ብለህ እንዲያው በእውነተኛው የክርስትና መግቢያ በር በጥምቀት በሜሮን አድርገህ በስጋው ደግሞ አድርገህ በኦርቶዶክስ ተዋህዶ ቤተክርስቲያን እንኳን ገብተህ፣ ነገር ግን የተሰጠህን ጸጋ ልታስፋፋና ልታፋፍም አጋንንት እስከ መገሰጽ ልትደርስ የምትችለው በጾምና በጸሎት ነው። ይሄን ለማለት ነው። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልን ቀሲስ። በድሚመጠ ጠብቅ ዋዴ ቀጥል። ቃለ ሕይወት ያሰማልን ቀሲስ። እግዚአብሔር ይስጥልን። ረጅም እድሜ ከሙሉ ጤንነት እግዚአብሔር አምላክ ያደልልን። ኦኬ እሺ። የኒቀ ቀኖናውን አንዴ እናንብበውና ከዛ ደግሞ ከኒቀ በፊት ራሱ ፋሲካን ሲያቀናጠ በኋላ ያው ቀኖና አምስት ላይ ምናልባት ቀይ በርቷል። ይሰማል እንዴ? ከተሰማ ልቀጥል፣ ካልሆነ ወይ ላጥፋውና ይነበባል። ይሰማል? ኦኬ እሺ። ቀኖና አምስትን ላንብብላችሁ ምን እንደሚል። ያው ቀጥታ ኦንላይንም ካኖንስ ኦፍ ናይሲያን ብላችሁ ሰርች ብታደርጉ ቀጥታ ያመጣላችኋል። የኒቅያ ጉባኤ ቀኖናዎች ብላችሁ በእንግሊዝኛ፣ ከዛ እንግሊዝኛ ማትችሉ ደግሞ እዛ ጎግል ትራንስሌት ታደርጉና አምስተኛው ቀኖና ምን ብሎ ይላል። በአንድ የተለየ ሰበካ ኤጲስቆጶስ ከህብረት የተለየ ካህንን ወይም ምዕመንን በተመለከተ በአንዳንዶች የተለዩትን ሌሎች እንዳይቀበሏቸው የሚያዘውን በቀኖናቱ ላይ የተወሰነውን ሕግ ይጽና። ነገር ግን እነዚህ ሰዎች በጳጳሱ ክፋት፣ በክርክር ወይም ሌላ ይህን በመሰለ ጥላቻ የተለዩ መሆን አለመሆናቸው ሊመረመር ይገባል። ይህም ጉዳይ በሚገባ ይመረመር ዘንድ በእያንዳንዱ ግዛት ወይም ሀገር በዓመት ሁለት ጊዜ ሲኖዶስ እንዲደረግ ወስኗል ይላል። ስለዚህ ሲኖዶስ አለ፣
የጳጳሳት ጳጳሳት አሉ። ስለዚህ ሲኖዶስ ደግሞ በአመት ስንት ጊዜ ይሰበሰባል ማለት ነው? በአመት ሁለት ጊዜ ይሰበሰባል። ኦኬ ጥሩ። የሀገሩ ጳጳስ ስለዚህ ጉዳይ ለመነጋገር በተሰበሰቡ ጊዜ እንደዚህ ያሉ ችግሮችን ያጽዱ ይላል። ምንም አይነት ችግር ሊፈጠር ይችላል። አሁን ለምሳሌ በአገልግሎት የተወገዘ ካህን ወይም ጳጳስ ሊኖር ይችላል፣ ወይም ምዕመን ሊኖር ይችላል። እንደነዚህ አይነት ነገሮች ሲኖሩ በዚህ ጉባኤ ይስተካከላል፣ ይጸዳል ማለት ነው። ሰዎቹም በእርግጥ በጳጳሳቱ ላይ በድለው ከሆነ እስከዚያ ዕለት ድረስ በሚገባ ተለይተዋል። ነገር ግን በጳጳሳቱ ሁሉ ስምምነት ሌላ የተሻለ የርኅራሄ ውሳኔ ሊደረግላቸው ይችላል። ኦኬ ሊለዩ ርኅራሄም ሊደረግላቸው ይችላል። እነዚህ ሁለት ሲኖዶሶችም አንዱ ክፋትን በማራቅ ለእግዚአብሔር ንጹሕ የሆነ ስጦታን በማቅረብ ማቅረብን እንዲቻል ከአብይ ጾም በፊት ይሁን ይላል። ኦኬ የሲኖዶሱ ጉባኤ የሚያደርጋቸው ማለት ነው። የመጀመሪያው ወይም ደግሞ አንደኛው መቼ ይሁን አለ? አብይ ጾም በንጹህ ልቦና ወይም ደግሞ ለእግዚአብሔር ንጹህ የሆነ ስጦታን ማቅረብ እንዲቻል። ኦኬ የሚፈቱ ከሆነም ተፈተው ይቅርታ የሚደረግላቸው ከሆነም ይቅርታ ተደርጎላቸው አብይ ጾምን እንዲቀበሉ በንጹህ አእምሮ ከምን በፊት ይሁን ይላል? ከአብይ ጾም በፊት ይሁን ይላል። በዚያው አጋጣሚ ሰዎች አብይ ጾም በንጹህ ልቦና በንጽህ ህሊና መግባት እንዳለባቸው የሚያጠይቅ ክፍል የሚያሳይ ቀኖና ነው። ስለዚህ በንጹህ የሆነ ስጦታን ማቅረብ እንዲቻል ከአብይ ጾም በፊት ይሆናል። ሁለተኛው ደግሞ በጸደይ ወራት ይሁን ይላል። ይህ ነው የቀኖና አምስት የኒቅያ ጉባኤ የሐዋርያትን ቀኖና 69ን ደግሞ አንብብልን። አፖስቶሊክ ካኖን 69 አንዴ እስካወጣው ምናልባት በዚህ ላይ ሀሳብ መስጠት የምችል ከሆነ የተወሰነ ሀሳብ እኔ ጋር ብቻ ነው የተቋረጠ ወይስ ሁሉም ጋር አላወሩ? በዛውም ቅድም ዳኒ ላነሳው መልስ ይሰጠዋል ይሄ ነገር የሐዋርያት ቀኖና 69ኛው ምን አይነት ጥያቄ ተነስቶ ነው? ቆይ ምን አይነት ጥያቄ ተነስቶ ነው? ያው ዳኒ ሁሉንም አልቀበልም ነው። ቅዱስ ኤግናንቲዮስ ዲያቆን ጳጳስና ክህነትን የክህነትን እንትን ማድረግ በሶስት አይደለም ያስቀምጠው እና እሱ ብቻ ነው ለመጀመሪያ ጊዜ ያደረገው። ሌሎቹ ይህንን አይቀበሉም። ለመጀመሪያ ጊዜ ማለት እንዴ? የቅዱስ ዮሐንስ ተማሪ አይደል እንዴ? ምን ማለት ነው ለመጀመሪያ ጊዜ ማለት? ከሱ የበለጠ ነው እንግዲህ፣ ከሱ የበለጠ ያውቃል። እቺ ሰው እኮ መጨረሻዋ በቃ እንደው ያሳዝናል። ያው ያሳዝናል። ለማንኛውም አሁን የተባለው ነገር ላይ ስፒር ሀሳብ ስጥ እስቲ። አይ ሌሎቹ ይስጡና በኋላ ስናነበው አጠቃልዬ እንትን እናገራለን። የቤተክርስቲያን አባቶችንም ብናይ ጉባኤም ብናይ ስለ ጾም ተደንግጓል። አብሶ ሮብና አርብና ይሄ አርባ ቀኑ የፋሲካ ከጥንት የመጡ ናቸው። ቫሲሊዮስን ቅዱስ ቫሲሊዮስንም ከተደሩ ናቸው። እንትን ጾም ገና ለአዳም ከሰው ልጅ እኩል ነው ብሎ ይናገራል። ለአዳም የተሰጠ አትብሎ አደለ የተባለው? ይህንንም ጾምን ነው የሚያሳየው። እና አባቶች ያሉትንም እናያለን። እስቲ ሌሎቹ ሀሳብ ይስጡና ዮሐድ እስከሚያወጣው ዮሐድ ወይም ከሌለ እኔ እዚህ ፊት ለፊቴ ስለሆነ አውጥተው እንትን እንለዋለን። በቃ እንግሊዘኛው ካለ አወጣና እያነበባቸው እንግሊዘኛ እንትን ስለሆንኩ ነው። እናንተ እስክታወጡ ምናልባት አሁን ከዚህ ጋር በተያያዘ ይሄ በቤተክርስቲያኒቱ ስርዓት አርባ ሁዳዴ ወይም አብይ ጾም ወይም ጾመ እግዚእ ነው የሚባለው።
ጾመ ጊዜ ያው ጌታ ስለ ጾመው ነው የጌታ ጾም ተብሏል። አብይ ጾም የተባለው በሁለት ምክንያት ነው። አንደኛ ያው የሁሉ ፈጣሪ የሆነ መድኃኔዓለም ክርስቶስ ስለ ጾመው ከጿሚው ከመስራቹ የተነሳ ጾሙ አብይ ተብሏል። አንደኛው ደግሞ አብይ የተባለው ወደ 55 ቀን ነው የምንጾመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ቀኖና መሰረት። ስለዚህ ሰፊ ነው። ሁዳዴም ተብሏል። ይሄ ሁዳዴ እንግዲህ ሁዳድ የሚባል ትልቅ የሜካናይዝድ እርሻዎች ድሮ ወይም በሄክታር ወይም በጋሻ መሬት ተብሎ የባላባቶች መሬት አለና ሰፊ ነው እርሻቸው። ከሰፊ እርሻ ያው ሰፊ ምርት ነው የሚገኘውና የነነ የሰም ዘመን ሰዎች በሶስት ቀን ነው የእግዚአብሔር ምሕረት ያገኙት። ይሄ ደግሞ 55 ቀን ነው የሚጾመውና እጅግ ብዙ በረከት የሚገኝበት ስለሆነ ሁዳዴ ተብሏል። ከዚህ ጋር በተያያዘ እንግዲህ ጌታ የጾመው 40 ቀን ነው። ለምንድን ነው እኛ 55 ቀን የምንጾመው የሚል ጥያቄ ሊነሳ ይችላል። ኢየሱስ ክርስቶስ የጾመውን ጾም በቀጣይ ቅድስት ላይ ነው የምንጀምረው። ልክ የነገ የሰኞ ሳምንት እንጀምራለን። ይሄ የመጀመሪያው ጾመ ሕርቃል ነው የሚባለው። የመጨረሻው አንድ ሳምንት ደግሞ ሕማማት ነው የሚባለው። በፊት የነበሩ ሰዎች 40ውን ቀን ይጾሙና ሕማማትን ዝም ብለው ሰንብተው ነበር ሱባኤን የሚያከብሩት። በቤተ ክርስቲያናችን ግን ሕማማቱ መታሰብ አለበት ተብሎ በስግደት በዓለም ሆኖ እሱንም ጨምረን ነው የምናከብረው። ስለዚህ ሁዳዴ ወይም አብይ ጾም ጾመ እግዚእ ከቅድስት እስከ ሆሳዕና ያለው 40 ቀን ነው። መጨረሻ ላይ ያለችው ሕማማት አንድ ሳምንትና መጀመሪያ ላይ ያለው ጾመ ሕርቃል የተጨመሩ ናቸው ከሁዳዴ ጋር። ያው ሕርቃል የሚባለው ንጉሥ ኢየሩሳሌም ላይ አሕዛብ ወረራ አድርገው ምእመናን ወስደው መስቀልን ነዋያተ ቅድሳትን ወስደው ነበር። ያንን ለማስመለስ ነው ጦርነት እንዲዋጋ አባቶች የጠየቁት። እንግዲህ ሰው የገደለ እድሜ ልኩን ይጹም ይላልና እኔ ባላመንኩበት የእኔ ባልሆነ ጦርነት ውስጥ አልሳተፍም ብሏል ይላሉ። በኋላ ግዴለህም ያው የሰው እድሜው ሰባ ቢበዛ ሰማንያ ነው የሚለው መጽሐፍ እና አንተ ደግሞ ግማሹንም ቢሆን ኖረኸዋል፣ እኛ በትውልዳችን ያንተን እድሜ አንዳንድ ሳምንት እንጾመዋለን ብለው የሰሩት ነው። ሕማማት ያው ሕማማት ነው። ስርዓተ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚያዘው ከቅድስት ጀምሮ እስከ ሆሳዕና ያለው የሚጾመው እስከ ዘጠኝ ሰዓት ነው። የነገው ከነገ የሚጀምረው የመጀመሪያው ጾመ ሕርቃል ምንድን ነው የሚለው? ፀሐይ እስኪገባ ይላል። ሕማማት ደግሞ ጨረቃ እስክትወጣ ይላል። ስለዚህ በሕጉ መሰረት በቤተክርስቲያን በፍትሐ ነገሥቱ ከነገ እስከ አርብ ድረስ የሚጾመው ያው ቅዳሜና እሑድ ስለማይረፈድ ብዬ ነው እስከ 12 ሰዓት ነው። ሕማማት ደግሞ ጨረቃ እስክትወጣ ስለሚል እስከ አንድ ሰዓት ማታ ድረስ ነው የሚጾመው። የነገው ደግሞ እስከ አርብ ድረስ ያለው ፀሐይ እስኪገባ ማለት እስከ 12 ሰዓት ነው የሚጾመው። እንግዲህ አሁን ዝግጁ ትሆናላችሁ ብዬ አስባለሁ። ወደዚያ እንቀጥል። ቀጥሎ ወንድሞች ቃለ ሕይወት ያሰማልን አባታችን እግዚአብሔር ይስጥልን። በጣም እናመሰግናለን ቀሲስ። ኦኬ አይቲ ይፍቱኝ ባርኩኝ ቀሲስ፣ እንትን ይፍቱኝ ባርኩኝ፣ ይቅር በሉኝ በጣም ዝም ስላልኩኝ። እግዚአብሔር ባርክ፣ እግዚአብሔር ይፍታ፣ ችግር የለም። ቀጥል ይሆን። ኦኬ እሺ። ይህ አሁን አፖስቶሊክ ኮንስቲቱሽን አግኝቼዋለሁ አንተም ስለከፈትከው ችግር የለውም። ካኖን 69 ላይ ወይም ደግሞ 69ኛው ቀኖና ላይ እንዲህ ተብሎ ተጽፏል። ኢፍ ኤኒ ቢሾፕ ፕሪስባይተር ኦር ዲያቆን ኦር ሪደር ኦር ሲንገር ዳዝ ናት ፋስት ዘ ሆሊ ኳድራጌዝማል ፋስት፣ ወይም ደግሞ ይሄ የአርባ ቀኑ ጾም ማለት ነው። አብይ ተቋርጧል እንትኑ ያድጋ አሁን ይሰማል። ስፒሮስ አሁን ይሰማል። አሁን ይሰማል። ይሰማል። ስፒሮስ ይሰማል። ይሰማል። ኦኬ እሺ። ትንሽ ኔትወርክ እያስቸገረኝ ነው። ይሄንን
ላምብብና እናንተ ትቀጥላላችሁ። ማንም ጳጳስ ቢሆን ወይም ደግሞ ካህን ቢሆን ወይም ደግሞ ዲያቆን ቢሆን ወይም ደግሞ አንባቢ ቢሆን ወይም ደግሞ ኦኬ አንባቢም ቢሆን አብይን ጾም የማይጾም ከሆነ ኦር ዘ ፎርት ዴይ ወይም ደግሞ አራተኛው ቀን ኦር ዘ ዴይ ኦፍ ፕሪፓሬሽን ወይም ደግሞ የመዘጋጀት ቀንን የማይጾም ከሆነ አለ ለቲም ዲፖዝድ አለስ ሂ ቢ ሄንደር ባይ ሳም በለ ኢንፌርሚቲ ኢፍ ሂ ቢ ኤ ሌይማን ሌት ሂም ቢ ኤክስኮሚኒኬትድ ይላል። ካህን ከሆነ ከምን ከክህነቱ ይሻር ይላል። ካህን ከሆነ አብይ ጾምን የማይጾም እነዚህ አይነት ክህነት ኖሮት ወይም ጳጳስ፣ ዲያቆን፣ ካህን አንባቢ ሆኖ ወይም ዘማሪ ሆኖ የማይጾም ካለ አብይ ጾምን ሮብና አርብን የማይጾም ካለ ሮብና አርብን የማይጾም ካለ እሱ ከምኑ ከክህነቱ ይሻራል። ከክህነቱ ይሻር ምእመንም ሆኖ ከሆነ ይውጣ ወይም ደግሞ ይለይ ብሎ ነው የሐዋርያት ቀኖና የሚናገረው ማለት ነው። ስለዚህ ይሄ ዝም ብላ ቤተክርስቲያናችን ከመሬት እያነሳች ምናምን የምደነግገው የምታመጣ ምናምን የሚመስላቸው ሰዎች አሉ። እናንተ አላወቃችሁም ማለት ቤተክርስቲያኗ ልክ በእናንተ እውቀት ልክ ቤተክርስቲያን ስለምትመዝኗት ነው ብዙ ጊዜ ችግር የሚፈጠረው። ዘንድ ይሄንን በአፖስቶሊክ ኮንስቲቱሽን በሚገባ ተጽፎ የሚገኝ ነው። ምእመን ከሆነ ይለያል፣ ካህንም ከሆነ ምን ይላል? ካህንም ከሆነ ከክህነቱ ይሻራል። እንደውም እዚህ ካህናት ቀሳውስትም ስላሉ በዚህ አጋጣሚ ቀሲስ አባታችን ቀሲስ ዲበክ ሁሉ እንኳን ደህና መጡ፣ ይፍቱን ይባርኩን። አንድ አባባል አለ በቤተ ክርስቲያን፣ መርቅያንስ ይጸውማ ለሰንበት በአመፃ ብለው አባቶቻችን ይናገራሉ። መርቅያን ሆን ብሎ በአመፃ በቸልተኝነት ሮብና አርብን ላለመጾም ቀዳሚ ሰንበትና ዳግማዊት ሰንበትን በአመፃ ይጾም ነበረ። ኦኬ ሮብና አርብን ይጾሙ ስለነበሩ ክርስቲያኖችን እነሱን ለመቃወም ሲል መርቅያን ታቁታላችሁ፣ ምንፍቅናውን ማለት ነው። እና እሱ ምን አለ? ለአመፃ በአመፃ ግን ቅዳሜና እሁድን ይጾም ነበረ። እና ከዚህ ምን እንረዳለን? እነ መርቅያንም እንኳን ሲነሱ ሮብና አርብ ይጾም እንደነበረ፣ አብይ ጾም ይጾም እንደነበረ መረዳት እንችላለን ለማለት ነው። እግዚአብሔር ይስጥልን። ቄስስ አንዴ እንትን ሳሉ በፊት ያው አንዴ ወጥተናል፣ ስለዚህ ለምን እንጾማለን ነው ማይጾሙ ከቤተክርስቲያን ይውጡ አይደለ የሚባለው። ስለዚህ ወጥተናል፣ ለምን እንጹም ነው እነሱ ጋር። ቄስስ ሲባርኩን። ጤና ይስጥልኝ። ሰላም ለእናንተ ይሁን። ቀሲስ እንዴት አሉ? ሌሎቻችሁም አሃው ዲያቆናት፣ እንዲሁም ወንድሞች ከላይም ከታችም ያላችሁ የእግዚአብሔር ሰላም ከሁላችን ጋር ይሁን። እንኳን በታላቁ ጾማችን በሰላም በጤና ጠብቆ መድኃኔዓለም አደረሰን። ምሕረቱ ቸርነቱ በሕይወታችን ዘመን ሁሉ ይከተለን። እንደው ገና ከቤተ ክርስቲያን ወጥተን ወደ ቤት እየሄድኩ ነው። ብዙም ላዳምጥ ነበረ። መቼስ ናታን የእግዚአብሔር አገልጋይ ከአገልግሎት ወደ አገልግሎት ጎተቱኝ። ስበው አስገቡኝ። የአብርሃም እንግዳ እና ሰላም ለዚህ ቤት ሁኛ ብያለሁኝ። የአብርሃም አምላክ እንግዶችን የሚቀበለው ስለተቀበላችሁኝ አመሰግናለሁኝ። ቀጥሉ፣ ለአዳምጥ ልማር። እግዚአብሔር ይስጥልኝ። ይሰማል አባታችን? እግዚአብሔር ይስጥልኝ። ሚካኤል አርመመ ወገብርኤል ተደመ ሆነ እኮ። አዎ ምናልባት እርስዎ ጥቂት እንዲሉ ፈልገው ነው እና ጾሙን በተመለከተ። አይ እኔ እውነት ለመናገር አልሰማኋችሁም። ገና ስከፍተው ስልኬን ገና የረዳው ሳረገው ነው ወንድማችን ናታን የሚያስገባኝ እና ምን ስታወሩ እንደነበረም ስላልገባኝ በአናቱ ገብቼ ሬስ እንዳላበላሽ እና ይግባኝ እንጂ ትንሽ ልማርና ከዚያ የተማርኳትን መልሼ እነግራችኋለሁ።
እሺ ስፒሮስ ቀጥል። ሌሎች እስቲ ሌሎች ሐሳቦችና አሁን ራዲዮብ ናትን ይሰማል? ይሰማል ሰማ። እዚህ ጋር ቡክ ኦፍ ዲዳኪን ሃርድ ኮፒውን ያነበብኩ ነበረ። እዚህ ጋር እንዴት ይላል? And let not your fasting be with the hypocrites, for they fast on the second and the fifth day of the week. But do you keep your fast on the fourth and on the preparation day, the sixth day? Neither pray you as hypocrites, but the Lord command in his gospel, as pray you our Father which in the heaven. ብሎ አባታችን ሆይ ይቀጥላል። ይሄው እዚህ ጋር ቅድም ዲዳኪ ላይ ሮብና አርብ እዚህ ጋር የተነሳው ሐሳብ የተጠቀሰው። አመሰግናለሁ እንድል ሰጣችሁ ወንድሞች። ቴንክ ዩ በጣም አዮባ። አልተሰማም ነበር ስፒሮስ ወይስ እኔ ነኝ ችግሩ? ያው እዛ ቤትም ቅድም ስንወያይ የነበረው ነገር ጾም በመጽሐፍ ቅዱስ መጽሐፍ ቅዱሳዊ እንደሆነ ያምናሉ። ምንም ችግር የለባቸውም ስለ ጾምን። ግን አንዳንዶቹ ለመቃወም ብለው እንደዚሁ በቃ ኦርቶዶክስን ለመቃወም ብለው ነው እንጂ መጽሐፍ ቅዱሳዊ እንደሆነ እኮ ያምናሉ። ለምንድን ነው በዚህ ሰዓት የሆነው? ለምንድን ነው በዛ ሰዓት የሆነው ላይ ነው የነሱ ችግር። ይሄም ደግሞ የቤተክርስቲያን ታሪክን ስናይ ከጥንት ክርስቲያኖች እንግዲህ የቤተክርስቲያን አባቶች የኒቅያን ጉባኤ እንቀበላለን ብለው ባለፈው መግለጫ አልሰጡም? እዛ ላይም እያየን ነው። ይሄንን ጉባኤ ላይ ይሄንን ጾም የኛ ጥያቄ ክርስቲያን ከሆኑ ለምንድን ነው የማይጾሙ ነው። አሁን ወደ እነሱ ነው የሚዞረው። እንግዲህ በማስረጃ አሳይተናል። ክርስቲያን ከሆኑ ተሐድሶ ብለው ወደ ቀደመችው እንመለስ ካሉ ለምንድን ነው የማይጾሙት? ክርስቲያን ሆኖስ ለምንድን ነው ስራ ላይና ጾም ላይ የሚከራከሩት? ስራ ላይና ጾም ላይ ሰው ይከራከራል ክርስቲያን ባይሆኑ እንኳን? እሺ ግን ክርስቲያን ነን እያሉ እዚህ እነዚህ ሁለቱ ላይ ሲከራከሩ በጣም ነው የሚገርመኝ። ያው ርዕሱን ብዙም የሚያስኬድ አይደለም። ለዚህም ነው ዝም የምንለው። እስቲ እዚህ ላይ አባቶቻችን በተለይ አሁን እዚህ ላይ ቅድም ዳንኤልም የተናገረው በተለይ በፕሮቴስታንቱ ዓለም ላይ የሚነገር ነገር አለ። ጾምን በተመለከተ በተለይ ጾምን እንቀበላለን ይላሉ። ኦኬ ምንድን ነው ማትቀበሉ ሲባል የአዋጅ ጾምን ነው ማንቀበለው ይላሉ። ዛሬ በተለይ ዮሐድም አንተም ቶሚም እዚህ ያሳያችሁት መሰረታዊ ነገር አንደኛ ጾም በሐዋርያትም ዘመን ይታወጅ እንደነበረ 40 ሁዳዴ 40 ጾም 40 እና ሮብ ታውጆ እንደነበረና ይታወቅ እንደነበረ አይተናል። ስለዚህ በብሉይ ኪዳን ብቻ ሳይሆን በትንቢተ ኢዩኤል ላይ ጾምን ቀድሱ፣ መለከትን ንፉ፣ አውጁ የተባለው በሐዲስ ኪዳንም የታወጀ ጾም እንደነበረ በሐዋርያት ሐዋርያት የሚጾሙት የነበረ ጾም እንደነበረ ከሐዋርያት ቀጥሎ የተነሱ ሐዋርያን አበውም ቤተ ክርስቲያንን ተከትለው የጾሙ እንደነበረ አይተናል። ስለዚህ እውነት ነው ስፒሮስ ወንድማችን እንዳልከው እኛ የቀደመችዋን ቤተ ክርስቲያን እንከተላለን ካሉ የአዋጁን ጾም መጾም አለባቸው። ግን አሁን ላይ ምንድነው የሚሉት አብዛኞቹ በተለይ ፕሮቴስታንቱ ዓለም በአዋጅ ሳይሆን እኔ በፈለግኩ ሰዓት ነው ምጾመው፣ በዚህ ቀን ጹም፣ በዚህ ወር ጹም ምናምን ልባል አይገባኝም የሚል መከራከሪያ ነው የሚያነሱት። ይህ መከራከሪያ ግን ሚዛን አይደፋም። ማለት ቤተ ክርስቲያን ባዘዘችህ ቀን ስትጾም ያንተ ስሜት ምንም ሊሆን ይችላል፣ ያንተ ፍላጎት ምንም ሊሆን ይችላል። በዚያ በጾም ወራት አንተ ያለህበት ስቴት በተለይ ህመም ካልሆነ ወሊድ ካልሆነ በስተቀር በንስሐ አባት የተለየ ነገር ካልሆነ በስተቀር መጾም የምትፈልግበት የማትፈልግ የትኛው ምንም አይነት ጊዜ ቢሆን ወሩም የግድ ትጾማለህ። እኔ ግን በፈለግኩት ነው ምጾመው ካልክ እኮ አንዳንዴ ምግብ ራሱ ሲሰለች እኮ ልታረፍድ ትችላለህ። ይሄን ሁሉ ጾም ልትለው ነው ማለት ነው፣ ያንተን ምቾት እያየ ያንተን ስሜት እየተከተልክ። አሁን ፈረንጆቹ አሁን ሰሞኑን
ውጭ ሀገር በአጠቃላይ ኢንተርሚተንት ፋስቲንግ አለ። 16 ሰዓት ጾመህ በስምንቷ ሰዓት ሁለት ጊዜ ብቻ በመብላት ጤናን መጠበቅ፣ ክብደት መቀነስ ሲሉ አሁን ይሄ ሁሉ ከጾም ሊቆጠር ነው ወይ ማለት ነው? ዳይት ላይ ሆኖ ያረፈደ ሁሉ ጾም ሊሆን ነው ወይ ማለት ነው? ምግብ ስለደበረው ብላ ብላ ስላላለው ሁሉ ያረፈደ ሁሉ ጾም ሊሆን ነው ወይ? ሎጂካሊም አያስኬድም። ጾም የሚባለው የእኔ ስሜት ምንም ሊሆን ይችላል፣ ግን ቤተ ክርስቲያን ያዘዘችውን ቀን ለእግዚአብሔር ካለኝ ፍቅር በመነሳት መተው ማለት ነው። መተው የምንጾመውም ደግሞ ለምንድን ነው? ስጋን ለነፍስ ለማስገዛት ነው። ሮሜ 8 ላይ ግልጽ አድርጎ አስቀምጦታል። በስጋ ያሉ እግዚአብሔርን ደስ ማሰኘት አይችሉም ብሏል። በቃ ምክንያቱም ስጋ ለእግዚአብሔር ሕግ መገዛት ተስኖታል፣ መገዛትም አይችሉም ይላል ሮሜ 8 ላይ ማለት ነው። ስለዚህ በመንፈስ ለመሆን ትልቁ ጉዳይ ራስን መግዛት ነው። ከስምንቱ የመንፈስ ፍሬዎች ውስጥ አንዱ ገላትያ ላይ ከተጠቀሱት ራስን መግዛት ነው። በራስ ላይ ስልጣን አለህ ወይ? በገዛ ራስህ ላይ ልብላ ሲልህ እምቢ ማለት ትችላለህ ወይ? ኃጢአት ስራ ሲልህ እምቢ ማለት ትችላለህ ወይ? ለእግዚአብሔር ፍቅር ስትል፣ ከፍ ላለ ዓላማ ስትል በራስህ ላይ ጦርነት ማወጅ ትችላለህ ወይ? ራስህን ማሸነፍ ትችላለህ ወይ ነው ትልቁ ኦርቶዶክሳዊ መረዳት፣ ሐዋርያዊ መረዳት፣ ለእግዚአብሔር ሁሉን መስጠት። እና ምግብ ሊተው ያልቻለ ነው አንገቱን የሚሰጠው? ሲጀመር በራሱ ላይ ስልጣን የለውም ሰው። እንዴ ሰው ለተሸነፈበት ለዚያ እኮ ባሪያ ነው ይላል። ሰው ለተሸነፈበት ለዚያ፣ ለሆዱ ከተሸነፈ ለሆዱ ባሪያ ነው። ፊልጵስዩስ ላይ እንደተጠቀሰው ሆዳቸው አምላካቸው ነው። በላይ ላይ የሰለጠነው ነገር ነው አምላክህ። መጾም የማትችል ከሆነ ሆድ ሰልጥኖብሃል ማለት ነው። ሆድን ልታሸነፍ ባልቻልክበት ለክርስቶስ ተገዝቻለሁ ማለት አትችልም። ክርስቶስ ራሱ ሲናገር ምንድን ያለው? እይክ ልገብር ነው ያለው አይደለ? አንድ ባሪያ ለሁለት ጌቶች ይገዛ ዘንድ አይችልም ነው ያለው። ለማን ነው የምትገዛው ነው? በጾማችን ወቅት የምናሳየው ምንድን ነው? ክርስቶስን የቱን ያህል እንደምንወደው ነው፣ ለክርስቶስ ምን እንደሚተውለት ነው። እንዳልኩት በወቅቱ ስሜታችን ምንም ሊሆን ይችላል። ትልቁ ኦርቶዶክሳዊ መረዳት ይሄ ነው፣ ሐዋርያዊ መረዳትም ይሄ ነው። ለእግዚአብሔር ሁሉን መተውን መለማመድ። እኔን የሚወድ ቢኖር መስቀሉን ይሸከማል ነው አይደል ያለው? መስቀሉን ይሸከማል። እናቱን፣ አባቱን፣ ሚስቱን፣ ልጁን፣ እርሻውን፣ ቤቱን ስለኔ የተወ መቶ እጥፍ ከኔ ይቀበላል። እንዴት አድርገህ ነው ማለት ማርፈድ ያልቻልክ ሰውዬ ማለት ነው። ሌላው ማንሳት የምፈልገው መናፍቃን አሁን እኛ እንደውም እኮ ስንጽሞም ደስ ሊላቸው ይገባል። ማለት ብዙ እጆች እኮ ከገበያው ላይ ወጥተውላቸዋል። እነሱ መብላት ማድረግ የሚፈልጉት አሁን ሊቃውሙት አይገባም። እንደ ስጋም ስታየው እንደ ገበያው እኮ ይረጋጋል አሁን በነገራችን ላይ። ምክንያቱም በዚህ ሲነገራቸው ትንሽ ይገባቸው ከሆነ ብዬ ነው። መንፈሳዊነቱ እንኳን ተው። ስንት እጆች ናቸው እኮ ከስጋ ቤት የሚወጡት አሁን? ስንት እጆች እንቁላል፣ ወተት ምናምን ከመግዛት ይወጣሉ። እና በቃ እንደፈለጉ ይብሉ እነሱ። ስለዚህ ለነሱም ጥሩ ነው። ወደ ግን ለምን ይቃወሙታል ስትል እንዳልከው ወደው አይደለም፣ አድሮባቸው የሚኖር ርኩስ መንፈስ ነው። በቃ ምክንያቱም ቤተክርስቲያን አሁን ልታለቅስ ነው፣ አሁን ልታዝን ነው፣ ችግሮች ሊፈቱ ነው። ዲያብሎስ በሚፈልገው በትክክል ከጾም የዲያብሎስ ፈቃድ ወደማይፈጸምበት ደረጃ ነው የምንደርሰው። በቃ ቅዱስ ዳዊት ይላል እኮ ለጥርሳቸው ንክሻ ያላደረገን ለአሕዛብ ለፈቃዳቸው አሳልፎ ያልሰጠን እግዚአብሔር የተመሰገነ ይሁን ይላል። ዲያብሎስ ሰውን ድምጥማጡን ማጥፋት ነው የሚፈልገው፣ በተለይ ክርስቲያንን። ክርስቲያን ግን ሲንበረከክ፣ ሲያለቅስ፣ ሲጾም፣ ሲጸልይ ኃይሉን ሊያጣ ስለሆነ የቻለውን ያክል ሰራዊቱን አሰማርቶ ሲቃወም ታየዋለህ። ኢኮኖሚካሊም ብናየው ለእነሱ እኮ የክርስቲያኑ መጾም ይሄ ሁሉ አሁን ኦርቶዶክስ ኢትዮጵያን ብታይ ይሄ ሁሉ ሚሊየን ህዝብ መጾሙ ገበያውን ነው የሚያረጋጋላቸው። እና ሊደሰቱ እንደው ሊያበረታቱ ነበር የሚገባው፣ እንደውም አትብሉ ሊሉ ነበር የሚገባው። ግን አላማው ሌላ ስለሆነ ነው። እግዚአብሔር ይስጥልኝ። ቀሲስ ይፍቱን ይባርኩኝ። ልክ ነው በእውነት ሰፋ አድርገውን የነገሩን። እግዚአብሔር ይስጥልን። ግሩም ነው በጣም። እኔም መናፍቃንን ሳስብ ቅድም የገባውን ወንድም አብሬ እንደ ምሳሌ ስወስደው የሚታየኝ የእውቀት ማነስ ብቻም አይደለም፣
ነገሩን ያለመረዳትን ብቻ አይደለም። እኔ ከጾም ጋር ችግር የለብኝም ሲል ነበር እንደሰማችሁት። እና እሺ ከምኑ ጋር ነው ችግሩ ታዲያ? ሲገባ አርብና ሮብ አልተጠቀሰም አለ። ተጠቅሷል ስትሉት አብይ ጾም የቱ ጋር ነው የተጠቀሰው አለ። ተጠቅሷል ሲለው ሲጵሮስ ከመቼ ጀምሮ ነው የምትቀበለው ዓመተ ምሕረት ንገረኝ ሲለው እንደገና ሌላ ማጣፋት ጀመረ፣ ስለ ጳጳሳትና የካህናት ደረጃ። ይሄ ያውቁታል ግን መተግበር አልቻሉም። ይሄ ደግሞ በውስጣቸው ያለው እርኩስ መንፈስ እነሱን ያሳተ ሌሎቹን ማሳት የሚፈልግ ነውና በዛ ተነሳስተው ልባናቸው ደንድኖ በፍጹም ቸርነት ወደ መመለስ፣ ወደ እግዚአብሔር ማልቀስ፣ ወደ እግዚአብሔር ይቅርታ መጠየቅን የሚመለስ ልቦና ስለሌላቸው ነው። ያው ሰይጣን እንደዛ ስለሌለው ነው እስከዚህ ሰዓት ድረስ ቢያምንም ቢንቀጠቀጥም እንኳን የእግዚአብሔር መሆን ያልቻለው። ሰይጣንም ያምናል ይንቀጠቀጥማል፣ ይፈራል፣ ግን አያምንም። ይሄ ተግባር የሚባለው ነገር የለውም። የግብረ አበሮቹም እና የግብረ ልጆቹም እንዲሁ ጾምን ሊያውቁት ይችላሉ። መጽሐፍ ቅዱሳዊ ነው ይሏችኋል። እኔ እኮ ችግር የለብኝም ብሏል መጨረሻ ላይ። እኔ እኮ ጾሙን ችግር የለብኝም ብሏል። እሺ ለምን አትጾም ለሚለው ግን አይመልስም። እና ብዙዎቹ ተከራካሪዎቻችን ስለ ጾሙ መጽሐፍ ቅዱሳዊነት አይደለም ጉዳያቸው። እንደውም እናንተ አንዳንዶቻችሁ እንዳነሳችሁት አዋጅ መሆን አለመሆኑም አይደለም ጉዳዩ። ምክንያቱም የነነዌ ሕዝቦች በአንድ ተነግሯቸው በአንድ ላይ የጾሙት ጾም እንደሆነ መጽሐፍ ቅዱስ ይናገራል። በአስቴር ዘመን ጾም በአዋጅ ተነግሮ ይታወቃል። ከዚሁም በላይ ደግሞ እኛ አዲስ ኪዳን ሰዎች ነን። ቤተክርስቲያን መሪ እንደሌላት አይደለም የተተወቹ። መንፈስ ቅዱስ በውስጧ ኑሮ ራሱ ኢየሱስ ክርስቶስ በደሙ መስርቶ ለሐዋርያት ነው አደራ ሰጥቷት የሄደው። ጠባቂዎች አድርጎ ለሾመው ለመንጋውና ለራሳቸው ተጠንቀቁ፣ የሐዋርያ ሥራ ምዕራፍ 20 ከቁጥር 28 ብሎ እንደሰጣቸው። ለመንጋው ተጠንቀቁ ማለት መንጋ ውሃ መጠጣት ካለበት ጠጣ፣ ሳር መጋጥ ካለበት እንዲግጥ ማድረግ፣ እንዳይጠጣ ከሆነ ደግሞ እንዳይጠጣ ማድረግ የጠባቂዎቹ የእረኞቹ ስራ ነው። እና ካህናት ጾም የሚገባበትን ሰዓት መናገር፣ ጾም የሚወጣበትን ሰዓት መናገር ጥቂቱ ስራቸው ነው እና ትልቁ ስልጣናቸው ይሄ ብቻ አይደለም። የመንግስተ ሰማያት ቁልፍ በእጃቸው ስላለ እና ካህናት ያላቸውን በአዋጅ ጾም ተጀምሯል ብሎ መናገራቸውን ተቀብሎ አምኖ ይሄ የእግዚአብሔር ድምፅ ነው፣ የጠባቂዎች ድምፅ ነው፣ የቤተክርስቲያን ድምፅ ነው ብሎ ጾሙን ወደ ተግበር አለመምጣት አንደኛ ትዕቢት ነው። ሁለተኛ ዋናው ከውስጣቸው ያለው ያ ጾም ጥሩ አይደለም፣ በጎ ስራ ጥሩ አይደለም፣ መዳን አያስፈልጋችሁም፣ ከእኔ መለየት የለባችሁም የሚላቸው ሰይጣን ነው ለዚህ ያደረሳቸው እና በፍጹም ያናድዳል። ይሄ ጾሙን ትክክል መሆኑን ተረድቶ ለመተግበር ግን ፍላጎት አለመኖር፣ ተነሳሽነት አለመኖር፣ ፈቃደኝነት አለመኖር። እንደተባለው እኮ ነው መዳን ትፈልጋለህ ሲባል መዳን ይፈልጋል ግን ደግሞ አልፈልግም ብሎ እንደሚኖረው ሰው ከበሽታው ጋር እንደሚኖረው ሰው እና ዶክተሩ ጋር ሄዶ በሽታው መናገርን የማይፈልገውን ሰው ነው የሚመስሉት። ጾም ከዓለም መጀመሪያ አዳም ከተፈጠረ ጊዜ ጀምሮ የነበረ ነው። አዳም አትብላ የተባለውን ባይበላ የሚደርስበትን የሚያገኘውን ጸጋ አጥቷል። ምክንያቱም አትብላ የተባለውን ስለበላ እና አታደርጉ ሲባሉ የሚያደርጉት ነገር ሁሉ ኃጢአት ነው፣ ስዕቢት ነው፣ ኃጢአት ነው። አትጹሙ ማነው አትብሉ ሲባሉ ከበሉ፣ አትጠጡ ሲባሉ ከጠጡ ማንም ይናገረው እንኳን ጠባቂዎች ቀርቶ እና እኔ ጾሙ ኢሰንስ ከውስጥ ያለው ምክንያት ስላልገባቸው ሳይሆን በፍጹም ቀናኢነት ጾሙን ተቀብሎ ወደ ተግባር መለወጥ ችግር ስላለ ነው። ይህንን እናንተ ሁላችሁ እንደምታውቁት እዚህ ያላችሁ ጾም በትክክልና በሰዓቱ እንኳን ተጾሞ እግዚአብሔር የማይቀበለው ጾም ደግሞ አለ። እኔ እንደዚህ አይነት ጾም አልፈልግም ብሎ እንደወቀሳቸው እግዚአብሔር የሚቀበለው ጾም የትኛው ነው? እባክህ ጸሎቴን፣ ጾሜን፣ ስግደቴን፣ ምጽዋቴን ተቀበል ብለን ከምናደርጋቸው የትሩፋት ስራዎች የመንፈሳዊ ስራዎች ባሻገር እንደገና ሌላ ጸሎት ይጠይቃል። ጾሙንም እንኳን እግዚአብሔር እንዲቀበለው አይደለም መጾም አለመጾም ላይ ክርክር ልንገጥም ቀርቶና እኔ መናፍቃን ብዙ ሩቅ ናቸው። መንፈሳዊ ስራዎችን መንፈሳዊ ፍሬዎችን ለማፍራት ያላቸው ዝግጁነት እጅግ እጅግ ርቀው ነው የሚታየኝ እና መጾም በራሱ በቂ አይደለም እግዚአብሔር ጾሙን ስለመቀበሉ ማስተማመኛ ስለማይሆን እና እግዚአብሔር የምፈልገው ጾም እንዲህ አይደለም ብሎ ጾምን እንኳን በክራይቴሪያ እንደሚቀበል እየተናገረ ማለት በትህትና ራስን ዝቅ በማድረግ በፍጹም ቸርነት የሚደረግ መተው አባታችን ቅድም እንዳሉት ለእግዚአብሔር ይሄ ይገባዋል፣ ለእኔ ቢያስፈልገኝም፣ በዚህ ሰዓት ቢርበኝም፣ በዚህ ሰዓት ቢያምረኝም ብሎ የሚተው ነገር እንቅልፍ ሊሆን ይችላል፣ የሚተው ነገር ምግብ መጠጥ ሊሆን ይችላል፣
ሚተው ነገር ያስፈልጋል። ይሄ ነው መጾም ማለት መተው መከልከል ነው። መከልከል ነው የመጀመሪያው ፍቺው። እና ይሄንን ማድረግ አልቻሉም። እና እግዚአብሔር ልቦናቸውን ይመልስ፣ ወደ ተግባር ወደ ፍሬ እንዲመለሱ ያደርጋቸው፣ የሚያውቁትን እንዲሰሩ ያደርጋቸው ከማለት ውጭ ማለት የምንችለው ነገር የለም። እናውቀዋለን ብለው አለመተግበር ምን ትሉታላችሁ? በሽታ ነው እንጂ መጽሐፍ ቅዱስ ላይ አለ ብሎ አለመስማት እና አለመታዘዝ ምን ትሉታላችሁ? በሽታ ነው እንጂ። እና በእውነት ይሄ እኛ በምንናገረው ብቻ የሚመለሱ ሰዎች አይደሉም። እኛ በምናሳያቸው መጽሐፍ ብቻ አንብበው የሚረዱ ሰዎች አይደሉም። አውቀውት አይተውት ሰምተውት እንኳን ለመተግበር የተቸገሩ ሰዎች ናቸው። እና ይሄ ደግሞ የሰይጣንን የአባታቸውን ድምፅ ነው የሚመስለው። ምክንያቱም እሱ በነበረው ዘመን የቅዱሳንን ተጋድሎ ያገኙትን ውጤት ሳያውቀው ቀርቶ አይደለም። እና ግን ለምን አልተገበረውም? ለምን ወደ ንስሐ አልተመለሰም? የእናታችን ክርስቶስ ሰምራን ታሪክ ማንሳትም ይቻላል። ለምን አልተመለሰም ቢባል በልቦ ነው ያለው የቀደመ ትዕቢቱ፣ የቀደመ ያለመመለስ ተፈጥሮ እሱ ጎትቶት ነው። እና መናፍቃን ጋር ይሄን ሙሉ በሙሉ ይታያል። ኮሚትመንት፣ መመለስ፣ ወደ እኔ ተመለሰው ያለውን እኔ ወደ እናንተ መለሳለሁ ያለውን ቃል መተግበር ፍጹም ይከብዳቸዋል። እና እኔ በፈለግኩት ሰዓት ነው የምጾመው። እንደ ምን ማለት ነው ይሄ? ምን ማለት ነው? ምን ማለት ነው? በእውነት እና ግራ ነው የሚያጋቧችሁ። እና እግዚአብሔር ልቦናቸውን ይመልስ። እንደው ሁላችንም እንጽና፣ በጸሎት እንተሳሰብ ለማለት ነው። ይቅርታ አብዝቻለሁ። እዚህ ጋር አንድ ነገር ልበል። እኔ የሆነ ልወጣ ስለሆነ ምንም ነገር ሳልል እንዳልወጣ ነው እና ከተፈቀደልኝ ልቀጥል አይቻላል። አዎ፣ በድጋሚ እንኳን አደረሳችሁ ብያለሁኝ። ጾም አያስፈልግም የሚል መጽሐፍ ቅዱስን እጁ ላይ ያለ ሰው ሁሉ ጾም አይጾም የሚል ያለ አይመስለኝም። ግን ከአባቶችም ከወንድሞችም አሁንም እንደሰማሁት የእኛ የሆነን ነገር ሁሉ የሚቃወም ግን የቤተ ክርስቲያን የሆነን ሁሉ የሚቃወም ግን አጋንንት አለ። በተለይ ጾም የነፍስ ቁስል መፈወሻ ነው። የስራ መጀመሪያ ነው። የፍቅረ እግዚአብሔር መከለ እንትን መገለጫ የመጀመሪያው ነው። እንኳን በኃጢአተኛ ዓለም ላይ ኃጢአትና ድካም በበዛበት ዓለም ላይ ይቅርና ደስታና ሐሴት በነበረበት ገነት ውስጥ የተጀመረ ነው ጾም እና የጾም ትርጉም መከልከል ነው የመጀመሪያው። አሁንም አንዳንድ ወንድሞች ስትናገሩት እንደነበረው ጾም መከልከል ነው። ከምን? ሁለት አይነት ትርጉም ይኖረዋል። አንደኛ እግዚአብሔር አታድርጉ ያለውን አለማድረግ፣ አድርጉ ያለውን ማድረግ። በተለይ አታድርጉ የሚለውን አለማድረግ ጾም ነው። ከእግዚአብሔር የሚመጣ በፍላጎታችን የምናደርገው ብቻ ሳይሆን ከላይ የሚመጣ አታድርግ የሚል መከልከል። እግዚአብሔር ይሄንን አታድርጉ የሚለው የመጀመሪያው ጾም ነው። ሁለተኛው ራስን በራስ መከልከል፣ በራስ ነፃ ፈቃድ፣ የራስን ነፃ ፈቃድ ተጠቅሞ የሚጠቅመውን ነገር ማድረግ ከማይጠቅመው ነገር መከልከል ነው። ሁለት ትርጉም ነው የሚኖረው። ስለዚህ የመጀመሪያው የጾም የመጀመሪያውም የመጣው ገነት ላይ ነው። አትብላ፣ ከዚህ አትብላ የሚል መከልከል ከልክሎታል። በገነት ከነበሩ ሶስት ዛፎች አንዱ ለማየትና ለመብላት ደስ የሚያሰኘው ነው፣ ምግቡ ነው፣ የአዳም ምግብ ነው። ሌላው ደግሞ ሁሉም አይበላም፣ ቅጠሉ ሁሉ ለማየት ደስ የሚያሰኝ ሆኖ የተፈጠረ አለ። ሁለተኛው ዕፀ ሕይወት ነው፣ በገነት መካከል ያለ ነው። ሶስተኛው አትብላ የተባለው ዕፀ በለስ ነው። ስለዚህ የመጀመሪያው ጾም ለአዳም የተሰጠ ነው። ጾም መከልከል ስለሆነ ስለዚህ ከዚያ ጊዜ ጀምሮ
የቀደሙ አባቶቻችን ጾመዋል። ሙሴ ጾመዋል። ኤልያስ ነቢያት ጾመዋል። ጌታም ደግሞ ይሄንን ጾም ጾመዋል። ራሱ 40 ቀን ጾመዋል። የሥራ መጀመሪያ የታመራት በርግጥ ለጌታ ሥራ መጀመሪያ የሚባል የለውም፣ ግን ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ዶ እንደጾመ እንደጸለየ ተጽፎልናል። ጌታ ሲያስተምር በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ላይ ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን፣ ስትጾሙ እንደ ግብዞች አትሁኑ ብሎ ነው የጀመረው። ስትጸልዩ ይላል አትጸልዩ። ጸሎት በነገራችን ላይ ዶግማ ነው፣ ጾምም ዶግማ ነው። ዶግማ የምንለው ጌታ አድርጎ ያለው ሁሉ ዶግማችን ነው፣ አይለወጥም። ግን እንዴት እንጾም እንዴት እንጸልይ ቀኖና ልንሰራለት ይችላል። የቤተ ክርስቲያን ስርዓት ነው እሱ፣ ቀኖና ነው። ግን እሱም ስርዓት ሰርቶልናል ለጾሙ። ወሶበሂ ትጸውሙ፣ ስትጾሙ ያለው ጾም ግዴታ ስለሆነ ነው። በነገራችን ላይ ጾም ማንኛውም የማንኛውም የክርስቲያናዊ ህይወት ግዴታ ስለሆነ ነው። ጾሞ መጣና ሲያስተምር ስትጾሙ አለ፣ እኔን አርአያ አብነት አድርጋችሁ ስትጾሙ፣ መጾም ከፈለጋችሁም አይደለም ያለው፣ አይ አለመጾም ትችላላችሁ፣ ግን ከፈለጋችሁ እንደዚህ ብታረጉት የሚል እንትን አስተያየትም አይደለም የሰጠው። ስትጾሙ ጾም ትጾማላችሁ፣ ምንም ጥያቄ የለውም። እንኳን እሱ እነሱ ሐዋርያት ይቅሩና መደልዋን ያላቸው ይሄ ፈሪሳውያን ይጾሙ ነበር። ጥያቄው ስትጾሙ የእናንተ ጾም እንደነሱ እንዳይሆን ነው ያለው። ጾም ያስፈልጋል አያስፈልግም ክርክር አለ ሆኖ አያውቅም። የግብፅ ጥንት ግብፃውያን ይጾሙ ነበር፣ ለእድሜ ረዥም ዓመት ይኖራል ብለው ያስቡ ነበር። የማያምኑት የጥንት ህንድ፣ የተለያዩ ሀገሮች ረጅም እድሜ ለመኖር ብለው ይጾሙ ነበረ። ሌሎችም እምነት የሌላቸው ሰዎች ሊጾሙ ይችላሉ። ከጤንነት አንጻር ራሱ በጣም አስፈላጊ ስለሆነ ኦቨርሎድ የሆነ ሆድና አብዝቶ መብላትና መጠጣት ለበሽታ ስለሚዳርግ። እኛ ግን እንደዚህ አይደለም የምንጾመው። ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን፣ ስትጾሙ እንደ ግብዞች አትጠውልጉ። እነሱ ለሰው ታይታ አቤት ጿሚዎች ናቸው ለመባል ይጾማሉና ዋጋቸውን ተቀብለዋል። እናንተ ግን ስትጾሙ ዋጋችሁ በሰማይ ያለው አባታችሁ እንዲሰጣችሁ እንጂ ጿሚ ናችሁ ለመባል አይደለም። እና እንደነሱ ያለ ጾም አትጹሙ። በነቢይ በኢሳያስም ላይ ተናግረዋል፣ እንደዚህ ያለውን ጾም እኔ አልፈልግም ያለ መስፈርት አለው። እሱ እንድንጾም የሚፈልገው ነገር የምንከለከልበት ነገር እና ከመብል መከልከል ሰከንድ ላይ ነው። የመጀመሪያው ቅዱስ ያሬድም እንደሚናገረው እዝንን ይጹም እምሰሚ እኩይ ከሆነ ነገር መጥፎ ነገር ከመስማት ጆሮ ይጹም፣ አይን መጥፎ ነገር ከማየት ይጹም፣ እጅ ከስርቆት ሰውን ከመማታት ለመጥፎ ነገር ከመዘርጋት ይከልከል ይጹም፣ እግር ወደ መጥፎ ነገር ከመሄድ ይጹም። መላ ሰውነታችንን ለእግዚአብሔር ክብር እንዲገዛ ይጹም። አንደበት መጥፎ ነገር ከመናገር ይጹም ይከልከል። እንዲህ ባለ ሁኔታ ላይ ሁለተኛው በነገራችን ላይ ጾም ከምግብ የምንከለከለው ኃጢአት የሆነውን ነገር እንዳናደርግ ነው። ለምሳሌ ሰውነታችንን አንድ አባባል አለ፣ ከተራበ ይልቅ ለጠገበ አዝናለሁ የሚባል በጣም አስተማሪ ቃል ነው። ለምንድን ነው ከተራበ የጠገበ የሚያሳዝነው? የጠገበ ሰው ድሃን ሳገኘው ታገለው ታገለው ይለኛል እንዳለው ስለሚሆን ጥጋብ ወደ ሞት ስለሚወስድ ነው። ካልጠገቡ አይሰበሩ፣ ጥጋብ ለስብራት ይዳርጋል፣ ያዙ ይልቀቁኝ ያሰኛል። ለነፍስ ለመንፈሳችን እንዳንገዛ ያደርገናል፣ መንፈሳዊ ድርቀትን ያመጣል። ስጋ ሲገዝፍ ለነፍስ አልገዛም ይላል፣ አመፀኛ ይሆናል። ስለዚህ ኃጢአት አንድ ሰው ኃጢአትን ያልሰራም ካለ መብቱ ነው፣ አለመጾም ይችላል። እኔ ለዝሙት ወደ ስርቆት ወደ ኃጢአት አልሄድም፣ ቅዱስ ነኝ፣ ምንም ኃጢአት የለብኝም ካለ አንድ ሰው አለመጾም መብቱ ነው። ባይዘው ግን ሌላው ጾም ስርዓተ ቤተ ክርስቲያንን መጠበቅ ስለሆነ ከዚያ ግን መከልከል አለበት፣ ግዴታ ነው። ምክንያቱም እነዚህ የምግብ ምግቦቹ
ሰው ሲራብ ሲጠማ ለተራቦት ያዝናል። በነገራችን ላይ እኔ የገጠር ልጅ ነኝ እና ከብቶችን ስጠብቅ በጣም ሲርበኝ በጾም ቀን አገልግሌ ነው ይሄድና በጣም ሲርበኝ በጎች ሁሉ ከብቶች ሁሉ እየተራቡ ነው የሚመስለኝ። እኔ ከጠገቡኝ አረ ከብቶች ሁሉ ጠግበዋል፣ ዓለሙ ሁሉ በጣም ሲንስ ማድረግ ትችላላችሁ። ሰው በተራበ ጊዜ አገሩ ሁሉ ተራቁቶ ነው የሚታየው። ምክንያቱም ለተራበ ያዝናል የተራበ ሰው። እኔ እስከ ስድስት እስከ ሰባት ሰዓት እስከ ዘጠኝ ሰዓት መጾም አቅቶኝ ጾም የምበላው እያለኝ እንደዚህ ከሆንኩኝ ድሆች እንዴት ይኖራሉ ብሎ ያስባል። እንድንገነዘብ የሚያደርግ ነው። ራሳችን እንደ ቴስት እንድናደርግ የሚያደርግ ነው። ራሳችን እንድንመረምር የሚያደርግ ነገር ነው ጾም። ስለዚህ የመጀመሪያው አታድርግ ከተባለው ነገር መከልከል ነው። ከኃጢአት የተገለጡ የስጋ ስራዎች ከነዚያ መከልከል ነው። ለዚህ ነው በጾም ሰዓት ላይ የሚከለከሉ ብዙ ነገሮች አሉ። አንድ ሰው ቂም በቀል ይዞ እየተደባደበ እየሰረቀ እየዘረፈ እየዘሞተ ስጋ ከወተት ጿሚ ነኝ ካለ እሱ ግብዝነት ያለው ጾም ነው። እንደዚህ ያለውን ጾም እግዚአብሔር አይፈልገውም። ይትኩኑ ወሶበሂ ትጸውሙ ይትኩኑ ከመልመደ ለዋን የተባለው ለዚህ ነው። ስጋና ወተት፣ ወተትና ስጋ ኃጢአት አይደለም በራሱ። ወተት የሚባል ኃጢአተኛ ዕፀ በለስ እንኳ በራሱ እኮ ኃጢአት አልነበረም። እግዚአብሔር የፈጠረው ሁሉ መልካም ነበር። ዕፀ በለስ ክፉ ከእንጨቶች ሁሉ የከፋ የከረፋ ሆኖ አይደለም፣ ሕግ ስለሆነ ነው። ክፉና ደጉን የሚያስታውቁ እግዚአብሔር በዚያ ሕግ አድርጎ ያቆመው ስለሆነ ነው። ለእግዚአብሔር መታዘዝንና አለመታዘዝን የሚያስታውቅ ስለሆነ ነው። ስለዚህ ለሕገ እግዚአብሔር መገዛት በራሴ ፍላጎት እጾማለሁ ማለት አንዳንድ ጊዜ ትምህርት ቤት ስንሄድ ይሄንን ማቤት የቁጭ ብዬ ባነብ አገኘው የለ የምንለው ነገር አለ። ግን ካቆምን ትምህርቱን ግን አናነበውም። እስኬጁል የተደረገ ነገር ግን ግዴታ ሲሆን ግን እንመረቃለን፣ ተምረን እንጨርሰዋለን። አይ እስኪ በራሴ የቤቴ አነባለሁ በራሴ እንደዚህ አደርጋለሁ፣ አይሳካም፣ አይሆንም። ሕግ ሲኖረው ነው ሁሉ ነገር የሚፈጽመው። ጾምንም ራሴ እጾማለሁ ይባላል። አንድ ቀን ጾመውን ቅድም እንዳላችሁት አይተን አናውቅም፣ የለም እና ግን በሕግ መመራት ሃይማኖት ስርዓታዊ ነው። ዝሞ ዝርው የሆነ ነገር አይደለም ሃይማኖት። ልጓም አለው፣ ፈረስ እንኳ ልጓም አለው። ለስጋ እንኳ ልጓም ያስፈልገዋል። እንኳ ነፍስ ስርዓታዊት ናት። ምስጋና ስርዓታዊ ነው። አምልኮ ስርዓታዊ ነው። ዝብርቅርቅ ያለ ነገር ዝሞ አይደለም። በፈለግንበት የምንሄድበት አይደለም። መሪ አለን፣ ራስ አለን። እግር እጅ የሚሄደው ራስ ሲያስብለት ነው። ክርስቶስ የሚባል የቤተ ክርስቲያን ራስ አለ። ያ ራስ በሚያዘው መንገድ መሄድን ይጠይቃል። እጅ፣ እግር፣ አካል። አንገቱ የተቆረጠ ሰው እግሩ አይሄድለትም፣ እጁ አይዳስስለትም። ክርስቶስ የሚያዘዘንን የሚሰጥንን መርህ የመከተል እሱ ጾም ይባላል። ከኃጢአት መከልከል ጾም ነው። ከክህደት መከልከል፣ ከኑፋቄ መከልከል፣ ቀኑን ሙሉ ከመሳደብ እንደነ ስድብ መስዋዕቱ 4 ዓመት 5 ዓመት 8 ዓመት 10 ዓመት ቤተ ክርስቲያንን እንደሚሳደቡ ሰዎች ስድብ የአጋንንት መስዋዕት ስድብን መስዋዕት አድርገው የሚያቀርቡ እግዚአብሔራዊ ሕይወት የሌላቸው የክርስቶስን ቤተ ክርስቲያን በመሳደብ ቀኑን ሙሉ ጊዜያቸውን የሚጨርሱ እንደነ ቅዱስ ጳውሎስ ቀኑን ሁሉ ስለ አንተ እንገደላለን አሉ። ቀኑን ሁሉ ስለ ክርስቶስ እንሳደብልሃለን የሚሉ ሰዎች ተፈጥረዋል። ዛሬ እኛም እናቀው ቀኑን ሁሉ ስለ አንተ እንሰደባለን፣ እንደሚታረዱ በጎች ተቆጠርን የሚለውን ነው እኛም እናቀው። ቀኑን ሙሉ ሲያርዱ የሚውሉ በሐሜት የሰውን ስጋ ሲበሉ የሚውሉ ቤተ ክርስቲያንንም በመክሰስ ቀኑን ሙሉ በዚህ ነው እነሱ ከጽድቅ ሲጾሙ እናያቸዋለን። መልካም ነገር ከመናገር ሲጾሙ፣ ቅዱስ ወንጌሉን እንደሚገባው ከማስተማር ሲጾሙ እናያቸዋለን። ትክክል ነው፣ ጾሚ ናቸው። በነገራችን ላይ እነሱ ጽድቅን ከመስራት የሚጾሙ ናቸው። የእግዚአብሔር የሆነውን ነገር በሙሉ ከማድረግ የሚጾሙ ሰዎች አሉ። ከመባረክ ይልቅ መርገምን ልምምድ ያደረጉ ሰዎች በአዲስ ኪዳን አትርገሙ ይላል ቤተ ክርስቲያን፣ ይኸው እንዲህ ትላለች። ቀኖናውን ያወጡና የጳውሎስ መልእክትን ያወጡና ጳውሎስን ሊያስተምሩ የሚፈልጉ አሉ። እንዲህ ያለ ልዩ ወንጌል የሚያስተምር የተረገመ ይሁን የሚለውን ወንጌል ጳውሎስ እንዴት እንደዚህ ይላል? በአዲስ ኪዳን እርግማን አልተፈቀደም።
ና ያ ና የታባህ ናና ወንድ ከሆንክ እያሉ የሚሳደቡ ወንጌል ውንብድና የሚመስላቸው ወንጌል ስድብ የሚመስላቸው ወንጌል አመጸኝነት የሚመስላቸው ወንጌል ወታደራዊ ወታደርስ ዲሲፕሊን አለው። ወንጌል ይሰብራል። ወንጌል አንገትን ዝቅ ያደርጋል። ወንጌል ክርስቶስን ያሳያል። ወንጌል ራስን ለእግዚአብሔር ያስገዛል። ወንጌል ክርስቶስን ያስመስላል። ወንጌል ራስን መካድ ነው። ወንጌል ኢጎን መተው ነው። ወንጀል እየፈጸሙ ወንጌል የሚሰብኩ የሚመስላቸው ሰዎች አሉ። ፎካሪዎች፣ ሸላሌዎች፣ ሸላዮች ያውም በዝሙት ቅሌት ከቤተ ክርስቲያን የተባረሩ በጥንቆላ መንፈስ የነበሩ ጥሩ የሚባል ምግባር ሕይወት ያልነበራቸው ዛሬም ያንኑ ቀይረው ማሊያ ቀይረው የሚሰሩ አሉ። አዎ ከጽድቅ የሚጾሙ ናቸው፣ እናውቃለን። በደንብ ጾሚ ናቸው። በዚህ በኩል ጽድቅን ከመስራት የሚጾሙ አሉ። እኛ ግን ወሶበሂ ንጸውም ኢንኩን ከመመደለዋል ስንጾም እንደ ግብዞች አንሆን። እነሱ ስለተሳደቡ አንሳደብም። እነሱ ቀኑ ሙሉ የክርስቶስን ቤተ ክርስቲያን ስለተሳደቡ እየተሳደብን አንጾምም። ይህ ጾማችን እንደ ክርስቶስ የምንጾምበት ጾማችን ነው። ክርስቶስን የምናይ አብይ ጾም ነው የምንለው። ታላቁ እግዚአብሔር አብይ ዘላለም አብይ ዘላለም ዘላለም ታላቅ የሆነው እግዚአብሔር ወልድ የጾመውን ጾም ነው የምንጾመው። ስለዚህ አጋንንት ሲጾም ፈትኖታል። ለምን? ጾም አጋንንትን የሚቀጠቅጥ ስለሆነ አጋንንትን አቅርቦ እንደ ጉም በትኖ አባሮበታል። ጾምን እንደ ጢስ አትንኖ አጥፍቶበታል። ስለዚህ በጾማችን ውስጥ ብዙ የምናተናቸው የአጋንንት ጉሞች አሉ። ብዙ የምናስጮኋቸው አጽራረ ቤተ ክርስቲያን ይኖራሉ። የገሃነም ደጆች በቤተ ክርስቲያን ላይ ሲነሱ በጾማችን እናመናቸዋለን። በጾማችን እንደ ጉም እናተናቸዋለን። የአጋንንትን አሰራር ሁሉ እናሸንፈዋለን። 40 ቀን ቢጾም ብንራብም እንኳ። እናም ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ተብሎ እንደተጻፈ ቀኑን ሙሉ ስለማይድ ስናወራ አንውልም። እንደ ሰማይ አሞራ ስጋ ባለበት ሁሉ አባሎ ገደላ ህየት ጋቦ አንስርት ጥንብ ባለበት አሞሮች ይሰበሰባሉ ተብሎ እንደተጻፈ ስጋ ባለበት አሞሮች እንደሚሰበሰቡ ዓለማዊ ነገር ባለበት ሁሉ እኛ ህርህር አንልም። እንዲያውም እንደሚገባው እንድንጾም ነው መጠንቀቅ ያለብን። ጾማችን ልማዳዊ እንዳይሆን በመንፈሳዊ ድርቀት በመንፈሳዊ ዝለት ውስጥ ሆነን እንደ ግብዞች እንዳንጾም፣ ልማድ ሆኖብን እንዳንጾመው። ልማድ አይደለም ጾም። ልማድ ለምዶብን አይደለም፣ ሱስ ይዞን አይደለም። ሱስ አያድንምና። ስለዚህ ጾማችን ሌሎችንም ጭምር ሀገር ነፃ የምናደርግበትን ሀገራችን በስንት መከራ በብዙ መከራ ህዝባችን ያለበት ጊዜ ነው። በባርነት ቀንበር ውስጥ ያለ አለ፣ የሚራባለ፣ የሚጠማለ፣ የሚሰቃያለ። የክርስቶስ ቤተ ክርስቲያን እየተፈተነች ነው። አባቶቻችን ማጣፊያው አጥቷቸው ተቸግረው ያሉበት ጊዜ ነው። ስለዚህ በዚህን ጊዜ መጾም ያስፈልጋል። ታዲያ ስንጾም ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን፣ እንደ ግብዞች አንጾምም። እንደነሱ መጾም የለብንም እና አፋችንም መጥፎ ነገር ከመናገር እንደ ሌሎቹ በእነሱ ልክ እንሳደብ ካልን እንወርዳለን፣ እንዋረዳለን እና ልንበረታ ይገባል። ጾም የኃጢአት ስርየት የምናገኝበትም ጭምር ነው። ምክንያቱም በስጋችን የሚመጣውን በመንፈስ የምንዘራው ዘር ነው። ዘዘራው ሰስጋው የአረር ሞት አይደል ያለው ቅዱስ ጳውሎስ። በስጋው የሚዘራ ከስጋ መበስበስን ያጭዳል። ወዘዘራ ውስተ መንፈሱ የአረር ህይወት ዘላለም፣ በመንፈስ የሚዘራ ግን ከመንፈስ የዘላለምን ህይወትን ያጭዳል። በጊዜው የዘራ ሁሉ ማጨዱ አይቀርም፣ ግድ ነው።
እና ስንዘራ የዘራነውን ዘር ማጨዳችን የአርቨስት ጊዜ ስለሚመጣ ራሱ የዘራነውን ስለሆነ የምናጭደው በመንፈስ የዘላለም ሕይወትን ለማጨድ እንዝራ። መንፈሳዊ ዘሮችን ከስጋዊ የሆኑ ነገሮችን በስጋ ላይ ኢንቨስት ከማድረግ ግን እንከልከል። ምክንያቱም ከስጋ የሚታጨደው መበስበስን ነው መበስበስን ነው። እና ነፍስ፣ ስጋ፣ መንፈስ ኃይል የሚያገኙት በጾም በጸሎት ነው። አጋንንትን የሚያስወጣ አንዳንድ ጊዜ ያለ ጸሎት እየወፅ ያ ጌታ እኮ ያለው ምንድን ነው? ዝንቱ ዘመድ እየወፅ ዘንበለ ጾመ ጸሎት። ያለ ጾምና ያለ ጸሎት እንደዚህ ያለው አብሮ አደግ አጋንንት አይወጣም ብሏል። ጾም የሚያስፈልገው አጋንንት አለ። በኢየሱስ ስም ብቻ ተብሎ የማይወጣ ጾም የሚያስፈልገው አለ ማለት ነው። በጾም የሚወጣ አጋንንት አለ። እና ይሄንን በመረዳት እንደ ቤተ ክርስቲያናችን ቀኖና ሰርታ ማሳጠር ትችላለች፣ ማስረዘም ትችላለች። ስርዓታዊ ቤተ ክርስቲያንን በሰማይ ስርዓት አለ። በነገራችን ላይ መላእክት በዘፈቀደ የሚያመሰግኑ ስርዓታውያን ናቸው። በስርዓት ያመሰግኑታል። በራእየ ዮሐንስ ላይ እንደምንመለከተው ለምስጋናቸው እንኳ ስርዓት አላቸው። ለቅዳሴያቸው ስርዓት አላቸው። ቤተ ክርስቲያን ደግሞ ስርዓተ ሰማይ ተሰራ በምድር ነው። በሰማይ ያለውን ነው በምድር ላይ የእግዚአብሔር መንግስት ናት። ብራንች ናት። በምድር የእግዚአብሔር መንግስት ናት ቤተ ክርስቲያን። በሁሉ ያለው ክርስቶስ በሁሉ ያለች ዓለም አቀፋዊት ቤተ ክርስቲያን መሰረተ። ክርስቶስ በሁሉ እንዳለ ሁሉ ራስ ባለበትም ሁሉ አካሉ አለ። ራስ ያለ አካል ስለሌለ ማለትም አካል ራስ አለ ካልን አካል አለ። ክርስቶስ አለ፣ ቤተ ክርስቲያን አለች። የክርስቶስ ቤተ ክርስቲያን በዓለም አቀፋዊት ኩላዊት የምንላት ወይንም ደግሞ ዩኒቨርሳል የምንላት ይችን ቤተ ክርስቲያን ነው። እና ልንበረታ ይገባል ለማለት ነው። አስረዘምሁኝ፣ በጣም ይቅርታ ይደረግልኝ። ተባረኩልኝ። ጾሙን በሰላም ያስጀምረን አምላክ፣ በሰላም ያስፈጽመን፣ የበረከት ጾም ያድርግልን። እንደ ግብዞች ካለ ጾም መድኃኔዓለም ይጠብቀን። እንደ ግብዞች በመሳደብ ጾማችንንም ሊኮንኑት ያስባሉ። እኔ እኮ ይገርመኛል። እኔ በእውነት በጣም በዚህ አይነት ደረጃ የወረዱ ሰዎች የወረዱ ትውልዱን ፓጋን አድርገው ሊያስቀምጡት እንደ አውሮፓውያን በጣም በቃ ሌትም ቀንም ስድብ ወንጌል ስድብ የት ላይ ስድብ እንዴት ወንጌል ሆኖ ያውቃል? እና አዝናለሁ፣ ሲሪየስሊ አዝናለሁ። ምን አይነት ህይወት ውስጥ ነው ያሉት? ምን አይነት ክስረት ውስጥ ነው ያሉት? ምን አይነት ግብዝነት ነው? ምን አይነት አለማስተዋል ነው? ምን አይነት መቆሸሽ ነው? አምላካችን እግዚአብሔር ወደ ልባቸው ይመልስልን። አመሰግናችኋለሁኝ። ከቻልሁኝ ከታችሁኝ ያዳምጣለሁኝ። ያ ወደ ሰው ቤት እየገባው ስለሆነ ነው ከይቅርታ ጋራ እና ዲስሪስፔክት እንዳይሆንብኝ እዚያ ቁጭ ብዬ ግን አዳምጣለሁ። ቀስ እያረኩ ሰረክ እያረኩኝ ይማራለሁኝ። እግዚአብሔር ይባርካችሁ። በጸሎታችሁ አስቡኝ። የምንናገረውን ማድረግ እንድንችል ለሰዎች ብቻ አገልጋይ ሆነን ለራሳችን የማንጠቅም የምንጣል እንዳንሆን መድኃኔዓለም ምሕረቱ ቸርነቱ እንዳይለየን ጸሎታችሁ አስቡኝ። እንቀጥላለን፣ አብይ ጾምን እንቀጥላለን አብረን። እግዚአብሔር ይስጥልኝ። ሰላም ዋሉ፣ እደሩ። ቃል ተሰማለን። ደህና ይደረጣችሁ። እሺ፣ መናገር ይቻላል አሁን ወይስ የሚቀድም ሰው ካለ? ቀጥይ እህታችሁ፣ ቀጥይ። እሺ፣ እሺ። እግዚአብሔር ይስጥልኝ። ቃል ተሰማለን። አባታችን ቀሲስ ዲበክ ሁሉ ከዚህም በፊት የተናገራችሁ ወንድሞች በሙሉ እግዚአብሔር ይስጥልን። እኔ እዚህ ላይ ማለት የፈለግኩት ምንድን ነው፣ ቤተ ክርስቲያን ጋር ሄዶ ስለ ጾምም ይሁን ስለ አጽዋጽዋም ለመረዳት መጠየቅ አግባብ ነው። ግን ድንገት ተነስቶ ስትጾሙ እንዲህ ታደርጋላችሁ ወይም አታደርጉም ብሎ ሂስ መስጠትም ሆነ እንዲህ ብታደርጉ ወይም እንዲህ ባታደርጉ ብሎ ስለ ሌላ ቤት መመሪያ ማስቀመጥ አስፈላጊ ነው ብዬ አላምንም። እንደኔ ቤተ እምነቶች በውስጣችን ያሉት ችግሮች ምንድን ናቸው? እናሻሽል። መመሪያችን መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱሳዊ አኗኗር እንዲኖረን ምን እናድርግ የሚለውን ውይይት ቢያስቀድሙ ይሻላል ነው ምለው። ጌታችን እኮ በመጀመሪያ አይን ውስጥ ያለውን ጉድፍ ምሰሶ አውጣ፣ ከዚያም በኋላ ወንድምህ አይን ውስጥ ያለውን ጉድፍ ለማውጣት አጥርተህ ታያለህ ብሎ አስተምሮናል። እና እስቲ መጀመሪያ ቆም ብለን ወደ ውስጣችን እንመልከት። ማለት ኢንትሮስፔክሽን ይባላል እንዲህ አይነት ነገር። ከዚያ ደግሞ በዙሪያችን ያሉትን ሰዎች እናንጽ፣ እንተናነጽ፣
አጉል ነገር ስናይ እንተራረም። አንዱ ቁጭ ብሎ የሌላ ቤተ እምነትን ወይም አንድ ቤተ ክርስቲያን ቀሳውስትም ሆነ ክለርጂ ዲያቆናትን በማይሆን ቃላት ሲሳደቡ ቁጭ ብለን ሰምተን ምንም እንዳላየ ነገር አንሆን፣ እንገስጽ። በቃ በመጀመሪያ ውስጣችንን እኔ ባይልልን ነው እንጂ ራሳችንን ክርስቲያኖች ብለን የምንጠራ ሁሉ እኮ የተጠራ ነው ለቅድስና ነው። የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ አይደል የተባል ነው። እና ጾም፣ ጸሎት፣ መመጽወት፣ ቅዱስ ቃሉን ማንበብ፣ መናዘዝ፣ ስጋው ደሙን መውሰድ፣ እነዚህ ሁሉ ለጉዞዋችን የሚያገለግሉ የሚያግዙ ናቸው። እና እንዴት ሊነቀፍ እንደሚችል አላውቅም። ጾም በምንም መልኩ ይሁን እንደውም በእኛ ትራዲሽን ኤግዛሚኔሽን ኦፍ ኮንሽስ የሚባል ነገር አለ። ይህ ከእያንዳንዱ አማኝ የሚጠበቅ ነገር ነው። እና ማታ ማታ ከመኝታ በፊት ቀኑን እንዴት ዋልኩ፣ ምን አደረግኩ ብሎ ከታዘዝ ነው ከጌታችን ትእዛዛት ጋር አወዳድሮ ራስን መገምገም ያስፈልጋል። እና እኛ አሁን የምንኖርበት ሀገር ለምን ትጾማላችሁ ብሎ ሲጠይቅ ፕሮቴስታንት ሰምቼ አላቅም፣ እንደዚህ አይነት ነገር እንደው በፍጹም። እንደውም አንዳንዶቹ ጆይን አድርገው ይጾማሉ ከሚጾሙት ጋር ይህንን አብይን ጾም እና እንዴት ትጾማላችሁ ብሎ ጥያቄ በጣም አስደንቆኛል። ደግሞም እኔ አሁን ሳየው ብዙውን ጊዜ የሚቃወሙ ጾምን የሚቃወሙ ሰዎች ጾምን ሳይሆን የሚቃወሙት የቤተ ክርስቲያን ኦቶሪቲን ነው የሚቃወሙት። እና ያው ፕሮቴስታንቶች ከካቶሊክ ሲወጡ ፖፑን ተቃውመው እያንዳንዳቸው አንዳንድ ጳጳስ አይደል የሆኑት። በዚህ የተነሳ በቃ እንደዛ አይነት ነገር ነው የሚታየኝ። እና ለምን ትጾማላችሁ ከማለት ይልቅ እኛ የምንሰራውን ነገር እንዴት እንተው፣ እንዴት አድርገን ክርስቶስን ለመምሰል መንገዳችንን እናስተካክል የሚለው ለማተኮር የሚሻል ይመስለኛል። እና ይህንን ብቻ ለማለት ፈልጌ ነው። በጣም አመሰግናለሁ። ቴንክ ዩ። እስቲ እኔ አንድ ጥያቄ አለኝ። አማርኛው ላይ ላገኘው አልቻልኩት ነገር ነው። የሐዋርያ ስራ ምዕራፍ 10 30ና 31 ላይ ስለ ቆርኔሊዮስ ሀና በእንግሊዝኛው ታወጣለኝ። ሌሎቻችሁ እስቲ 54ቱ 2000 አየሁት፣ አዲሱ መደበኛውም አየሁ። ስለ ጾም እዛ ጋር የሚናገር አላገኘውም። ድንገት አማርኛው ላይ እንግሊዝኛው ላይ አለ፣ ግሪከኛው ላይ አለ። ንገረኝ እንደገና እስቲር እንትኑ የሐዋርያ ስራ ምዕራፍ 10 30ና 31 30 ላይ ነው ያለው። አራት ቀን እየጾምኩ ነው የሚለው ግሪከኛው፣ እንግሊዘኛውም እንደዛ ነው። አማርኛው ላይ ሳይ ግን የለም። አሁን ቆርኔሌዎስም እንዲህ አለው፣ የዛሬ አራት ቀን በዘጠኝ ሰዓት በዚህ ሰዓት በቤቴ ስጸልይ የሚያንጸባርቅ ልብስ የለበሰ አንድ ሰው በፊቴ ቆሞ ታየኝ ይላል። ጾም የሚለው ወጥቷል። እስቲ ቼክ አድርጉልኝ። 31-33 የሐዋርያ ስራ 10 30ና 31 ላይ እንግሊዝኛ ለፋስቲንግ ይላል። አማርኛው ላይ ግን አማርኛው ላይ ቆርኔሊዮስም እንዲህ በዚች ሰዓት የዛሬ አራት ቀን የዘጠኝ ሰዓት ጸሎት በቤቴ ጸልይ ነበር፣ እነሆም የሚያንጸባርቅ ልብስ። እጾምና ጸልይ የሚለው እጾም የለም እጸልይ ነበር ነው የሚለው። እጾም የሚለው የለም። አሁን ሶስቱም አየው ወርዶም በአማርኛ እስከ ነጭራሹ የለም። የሁለት ሺውንም አየሁት በእንግሊዘኛም የለም። ስፒሮስ ፋስቲንግ የሚል አለ እንትን ኪንግ ጄምስ፣ ያ ኪንግ ጄምስ ላይ አለ። እነዚህ አዳዲሶቹ እንትኖች ላይ የለም፣ ኪንግ ጄምስ ላይ አለ። ፋስቲንግ አንትል ዚስ ሃወር ግርከኛው ላይ አለ። እስቲ ሌሎችንም ቼክ አደረግና እነግራችኋለሁ። ልክ ነህ። አዎ እነዚህ እንግዲህ ያው ብዙ የተለዩ አይደሉ። ኪንግ ጄምስ ላይ ያለ ነገር ብዙ የሌለ አለ። በግሪከኛው አለ፣ አማርኛው ላይ ግን አንድ ላይም የለም። አንዱም ላይ ኪንግ ጀምስ ላይ አለ። አስር ሰላሳ አንድ ነው ስፒሮስ ሳና ሰላሳ አንድ ላይ ሰላሳ ላይ ነው እንትኑ በግሪከኛው በእንግሊዝኛውም ያለው ሰላሳ ላይ አስር ሰላሳ ሀያ ዘጠኝንም አነበብኩት የለም። እስቲ ግዕዙን ቼክ ለማድረግ እየሞከርኩ ነበር እና ሰላሳ አይደለ
ፕሬይንግ ነው የሚለው እንግሊዘኛውም እንግሊዘኛው ላይም የለም። ኪንግ ጀምስ ላይ አለ። ኪንግ ጀምስ አየሁት። ቁጥር ስንት ነበር ያልከው? 30 ነው ያልከው? 30 10 30 እንዲህ ነው የሚለው። ቆርኔሊዮስም እንዲሁም አለ፣ የዛሬ አራት ቀን በዘጠኝ ሰዓት በዚች ሰዓት በቤቴ ስጸልይ የሚንጸባረቅ ልብስ የለበሰ አንድ ሰው በፊቴ ቆሞ ታየ። ሲጸልይ ነው ወይስ የትኛው ነው? ስጸልይ የሚል አለ፣ ስጾም ግምን የለም። ግሪከኛው ላይ እና ኪንግ ጀምስ ላይ አለ። ቼክ አድርጌው ቆይ እስኪ እንትን ብዙም አለ መስሎ ቼክ ላድርገው። ቆይ እሺ፣ እስከዛ እንዳይቋረጥ ነው ድምፄን የማሰማው እና ሁላችሁንም ቃለ ሕይወት ያሰማል። በእውነት አሁን ደግሞ መጨረሻ ላይ ቀሲስ ያሉት አንድ ማለት ሜንሽን ማድረግ የፈለግኩት ነገር ምንድን ነው፣ ሰውን ወዴት እየወሰዱት ነው የሚለው ላይ እውነት ነው እና ሁሉን ነገር ፕሮቴስት ተደርጎ በመጀመሪያ ደረጃ እሱንም ያለማወቅ ዊዛውት ምንም ከምንም መሰረታዊ የሆነ ነገር ሳነነሳ ፕሮቴስት ተደርጎ ሲቀጥል ደግሞ ሊትራሊ ቃል በቃል መጽሐፍ ቅዱስ ላይ ያለን ነገር ደግሞ መቃወም ማለት ሰው በጾም በጸሎት እንዳይተጋ ማድረግ ማለት ነው እና ያለምንም ምክንያት እንደዛ በቤተክርስቲያን አባቶች በቀደሙ በቸርች ፋዘር ስም የሚታመን ነገር ነው። ጾም ማለት የሚታመን ነገር ነው። ጅማሬውም ቅድም ሜንሽን ተደርጓል። ገና የሰው ልጅ ሲፈጠር የተሰጠው የመጀመሪያው ትእዛዝ መከልከሉ ነው፣ ጾም ነው። ከዚህ ነገር ጾም፣ ከዚህ ነገር ተከልከል ተብሎ ነው የተሰጠው እና በጣም በብዙ መጽሐፍ ቅዱስ ክፍሎች ውስጥ ደግሞ አለው አይደለ? በጣም የብዙ መጽሐፍ ቅዱስ ክፍሎች ውስጥ ስለ ጾም ጥቅም ብቻ ደግሞ ሳይሆን እየጾሙ ደግሞ አሳይተውናል። ስለጾም ጥቅም ብቻ ሳይሆን እየጾሙ አሳይተውናል። እየጾሙ ብቻ ሳይሆን ደግሞ በመጾማቸው ያገኙት ነገር አለ። የሚገርማችሁ ነገር እዚህ ላይ ስፒሪቹዋሊቲ ኦፍ ፋስቲንግ ብዬ ያደረግኩት የፖፕ ሽኖዳ ሳልሳዊ የአቡነ ሽኖዳ ሳልሳዊ አባታችን መጽሐፍ አለ፣ ዘ ስፒሪቹዋሊቲ ኦፍ ፋስቲንግ የሚል ማለት ነው እና ብታነቡት በደብረ ታቦር የተገለጹትን ሙሴና ኤልያስን ጠቅሰው ሙሴም 40 ቀን 40 ሌሊት ጾመዋል፣ ኤልያስም 40 ቀን 40 ሌሊት ጾመዋል ማለት ነው። የጌታችን መድኃኒታችን ኢየሱስ ክርስቶስም እንደዚሁ ማለት ነው እና ያለ ምክንያት አይደለም። አባታችን ፖፕ ሽኖዳ ያለ ምክንያት አይደለም እነዚህ ሁለት ቅዱሳን እዛ ላይ መገለጣቸው ያለ ምክንያት አይደለም። ኔክስት ደግሞ ከክርስቶስ ጋር ስንሆን ስለመብል ስለመጠጥ የማናስብበትን አንድ ነገር እዛው ቅዱስ ጴጥሮስ የተናገረውን ነገር ማየት ነው። ጌታ ሆይ እዚህ መሆን ለኛ የተሻለ ነው ብሎ እዛው የተናገረበትን ክፍል ማየት ያስፈልጋል። ስለ ምግብ አልተጨነቀም። ሐዋርያት በጊዜው በዛ ጊዜ በደብረ ታቦር ስለ ምግብ አልተጨነቁም። ምን እንበላለን፣ ምን እንጠጣለን፣ ይህን ብንበላ ይህን ብንጠጣ አላሉ። የሚገርማችሁ ነገር ከክርስቶስ ጋር በዛ በሚደንቅ መገለጽ በሚደንቅ ክብር ተለውጦ ስላዩት ከክርስቶስ ጋር በዛ ክብር መሆን በጣም የሚፈልጉት ነገር ነው። የሚያስፈልግ ለቤተ ክርስቲያን ውስጥም የሚያስፈልገው ነገር ከክርስቶስ ጋር በዛ ክብር መሆን ነው፣ ወደ ፍጽምና ወደ ቅድስና ማደግ ማለት ነው። ስለዚህ በኦሪት ዘጸአት 34:28 ላይም 40 ቀን 40 ሌሊት መጾሙን ይናገራል። እንደዚሁ አንደኛ ነገሥት 19:8 ላይም ደግሞ እንደዛው ደግሞ የኤልያስን ታሪክ እናገኘዋለን። እና እነዚህ ሰዎች አባታችን ሲጽፉት ይህን መጽሐፍ እነዚህ ሰዎች በተራራ ላይ ከሱ ጋር እንዲመጡ የሆኑት እነዚህ ሰዎች ስጋቸውን ድል ከነሱት መካከል ተመርጠው ነው ይላሉ። እንደውም ማለት ነው ስጋቸውን ድል ከነሱት
ስለዚህ ስጋችንን ድል የምንነሳበት የስጋን ስራ ድል የምንነሳበት ለነፍሳችን መዳን የምንተጋበት የቅድስና ህይወት የሚሆንልን የመጀመሪያው ነገር ጾም ነው። ቅድም እንደተባለው ዶግማ ነው፣ ዶግማ ነው፣ መጾም አለብን፣ ግዴታ ነው። ለዛ ነው ስትጾሙ ያለው። እንደው መጾም ብትፈልጉ መጾም ስታስቡ አላለም ክርስቶስ ሲናገር፣ ስትጾሙ እያለ ነው ሲናገር የነበር። ስለዚህ መጾም አለብን ማለት ነው፣ የመጀመሪያው ነገር መጾም አለብን ማለት ነው። ግን ብዙ ጊዜ ሲጠቀስ ልብ ካላችሁ እዚህ ውስጥ ያላችሁ ሲጠቅሱ ፕሮቴስታንቶች ሜንሽን ሲያደርጉ እንደዚህ አይነት ክፍል ላይ እኛ በፐብሊክ ወይም ደግሞ መጽሐፉ ሲያዘን ክርስቶስ ሲያዘን ስትጾሙን ለታይታ ይሁን ይላል። ማንም ለታይታ አላደረገም። የሚገርማችሁ ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያን ለምሳሌ በአሁኑ ቀኖና ስትጾም አብይ ጾምን ስትጾም ይሄኛውን ጾም ስትጾም ለታይታ አይደለም እየጾመች ያለችው። የቤተክርስቲያን ጾም ስለሆነ ይታወቃል። ለምሳሌ እንደዚህ የሚታወቅ እና የተዘገበልን መጽሐፍ ቅዱስ ላይ ብዙ አለ። ሐዋርያ ሥራ ምዕራፍ 14 ላይ ሽማግሌዎችን ከሾሙላቸው በኋላ ይጾሙ ነበር ተባለ። ያ ለታይታ ነው ማለት ነው? አይደለም። ለታይታ ማለት አይደለም። ያ ለታይታ የተባለበትን አውድ ራሱ መረዳት ነው። ለዛ ነው ሶላ ስክሪፕቸራ መጽሐፍ ቅዱስ ብቻ ሲባል የራስን ኮንቴ የራስን መረዳት ከተጻፈው አውድ ጋር እንዳይገናኝ አድርገው ዲታች ማድረግ ነው በቃ ዋናው ዓላማ ማለት ነው። በራስ መነዳት ማለት ነው። በራስ ለመነዳት የሚያመችና የሚያንደረድረው ነገር ደግሞ ምንድን ነው? ኦንሊ ባይብል፣ ኦንሊ ስክሪፕቸር ከተጻፈው ብቻ ወይም ደግሞ መጽሐፍ ቅዱስ ብቻ የሚለው ነገር ብዙ ነገሮችን እንዳንረዳ የሚያደርግ ነው። ፕሮቴስታንቶች ልብ በሉ፣ መጾም እንዳለብን ክርስቶስ ከተናገረ ከዛ ሐዋርያ ሲጾሙ ካየ ቅድም እነ ሲፒሮስ ካኖኑን እያንዳንዱን ከኒቂያውም በፊት በኒቂያውም ጊዜ የነበረውን ሲያሳያችሁ ነበረ እዛ ላይ ስለ ጾም እያለ ከዛ በኋላ ያሉት የቀደሙ አባቶቻችን ስለ ጾም ያላቸውን አመለካከት ተነግሯችሁ ያንን እንዳትቀበሉ ግን የመጀመሪያው ነገር ምንድን ነው? የመጀመሪያው ነገር ምንድን ነው ማለት ነው? አይ ከተጻፈው ውጭ አንቀበልም የሚል ነገር ማለት ነው። በመጀመሪያ ደረጃ ሞራሉም ብቃቱም አይኖራችሁም። ስፔሻሊ ኦርቶዶክስን ስለ ጾም ሜንሽን አድርጎ ለመናገር ብቃቱም የላችሁ ብቃቱ ምክንያቱም ለምን ከአምላክ ጋር ተገናኛችሁ የሚል አውድ ይዝባችኋል። ኦኬ፣ ለምን ከአምላክ ጋር ተገናኛችሁ? ለምን ትጾማላችሁ? አንድ ዓመቱን ሙሉ መጾም እንደው አንድ ዓመቱን ሙሉ ቤተክርስቲያን ለልጆቿ ስለምታስብ ነው እንጂ እያንዳንዱ ነገር ወደ ውስጥ ዲቴል ብንገባበት ሙሉ ዓመቱ ቢጾም ከእግዚአብሔር ጋር ያለንን ግንኙነት የምናጠነክርበት ለነፍሳችን ህይወት ወይም ደግሞ ለነፍሳችን መታደስ የምናገኝበት መልካሙን መንገድ ወደፊት የምንወርሰውን መንግስት ወደፊት የምንሆንበትን ተስፋ እያደረግን የምንራመድበት ድህነታችን የምንፈጽምበት ማለት ነው። ጾም ማለት አንደኛው ማለት ነው። ዶግማ ነው፣ የሚቀየር ነገር አይደለም፣ የሚቀየር ነገር አይደለም። ስለዚህ ቤተክርስቲያናችን በብዙ በኩል ታስተምራለች። ይህን ያህል እንዳይቋረጥ ድምፅ እንትን ካልኩ ቀጥሉ። ደግሞ ምናልባት እኔ አንዲት ነገር ተናግሬ ልውጣ። አድሬስ ያልተደረገ አንድ ነገር አለ። በአብዛኛው መጀመሪያው ራሱ እግዚአብሔር ይመስገን ስንናገር አንድ የሚያነሱት ነገር ምንድን ነው? ኦርቶዶክስን ለመተቸት ጾም ጥሩ ነው ብዙ አንዳንዶቹ ብዙ ባንቃወማችሁም ግን አጿጿሙ ትክክል አይደለም ብሎ ቅድም እህታችን ሀና ነገር የፈለገችው በአንተ ቤት አንተ ስለምጾመው ጾም ትክክል መሆንና አለመሆን መተው አስተያየት ለመስጠት መሞከር እጅግ በጣም የሚያሳፍር ነው በእውነቱ። ጾም እኮ ትክክል ነው፣ ግን እናንተ ምጾሙ ትክክል አይደለም። ኦኬ፣ አንተስ ትጾማለህ? ጨርሰው የለም፣ እዛ ምንም ነገር የለም። ግን ቢያንስ ከማይጾመው ሰው እኮ ተሳስቷል፣ በተሳሳተ መንገድ ነው እየጾመ ያለው የሚባለው ሰው ይሻላል። ቢያንስ ይሄ ሰውዬ መንገዱን ጀምሮታል፣ ለመስተካከል ደግሞ ቅርብ ነው። ዋናውን ነገር ጀምሮታል። ያ ሰው ግን ጨርሶ በዚህ ህይወት ውስጥ የለበትም እና አንተ ጋር መጥቶ ግን የማይሰራውን ስራ አንተ ሊተች ይፈልጋል። በሌላ አባባል እኛ አንጾምም፣ ግን እናንተ ስትጾሙ መጾማችሁ ላይ ቀር እኛ በምንፈልገው መልኩና በምናወጣው ህግ መሰረት ጾሙልን ማለት በጣም ለከት የለሽ ራስ ወዳድነትና ነውረኝነት ነው። ይሄ አንድ መያዝ ያለበት ጉዳይ ነው። ኦርቶዶክስ ላይ አይደለም መሰጠት ያለበት አስተያየት። ኦርቶዶክስ እንዲጾማለች እንዲያጾም። ሌላውም ያነሱት ምንድን ነው? ቤተ ክርስቲያኒቱ ራሱ የምትነቅፋቸው ልጆቿን ተሳስተናል ብለው ደግሞ በስብከቷ በትምህርቷ ተጸጽተው ሲመጡ ደግሞ መንፈሳዊ ቅጣት ጨምራ የምትሰጣቸው ልጆቿን እንደ ምሳሌ አድርጎ ማንሳት። አሁን የኦርቶዶክስ ተዋህዶ ቤተ ክርስቲያን
አስተምህሮች እንዳለ ብናይ፣ በሚዲያውም የሚተላለፈውን ብናይ፣ ስለ ቀበላ እንኳን ቀበላ ማለት ምን ማለት ነው ብሎ ብዙ ትምህርት ይሰጣል። ጾም ሲፈታ በዋነኛነት ልናተኩር የሚገባን ስጋው ደግሞ ስለመቀበል ነው ተብሎ ብዙ ትምህርት ይሰጣል። ከጾሙ ጋር የማይሄዱ እግዚአብሔር የማይወዳቸው የአጽዋጽዋም ህይወቶች ተብሎ ብዙ ትምህርት ይሰጣል። እነዚህ ሰዎች እየተነቀፉ ያሉ ሰዎች ናቸው። ቤተክርስቲያኒቱ ከእግዚአብሔር አግኝታ መንፈስ ቅዱስ ነግሯት ባዘዘችው መሰረት የማይጾሙትን ሰዎች በስብከቷ በትምህርቷ ትገስጻቸዋለች። እሺ ብለው ተግሳጹን ተቀብለው ደግሞ ሲመጡ ቀኖና ሰጣቸዋለች። ኧረ ለእኛም እድል ሰጠው እስኪ በዚህ ደረጃ ዝም ቤተክርስቲያኒቱ ዝም ያላለቻቸውን ሰዎች የምትገስጻቸውን ተግሳጿን ተቀብለው ንስሐ የመሰጣቸውን ሰዎች እንደ ማሳያ አድርገው የቤተክርስቲያኒቱ በቃ የአጽዋጽዋ አድርገው ሊያሳዩት ይፈልጋሉ። ጠፍቷቸው ሳይሆን ሆን ተብሎ ስም የማጥፋት ጉዳይ ነው፣ የእምነት ጉዳይ አይደለም። እና አንዳንድ ምናልባት ቀና ልብ ያላችሁ እውነትን ማግኘት የምትፈልጉ ፕሮቴስታንቶችም ይሄ ልትረዱት ይገባል ማለት ነው። ይሄ ጠፍቶን አይደለም። የደከመውን አንድ ኦርቶዶክሳዊ ወንድም አምጥተህ የእሱን ህይወት እንደማሳይ አድርገህ ቤተክርስቲያን ኮረሱ ያንን ህይወት እየነቀፈችው፣ ያ ግን የቤተክርስቲያኒቱ ህይወት ነው ብሎ ለማሳየት መጣር በእውነት በጣም ግልጽ የሆነ የሰይጣንን ተልእኮ ማራመድ የአጋንንትን ሀሳብ ማሰራጨት ነው፣ ቤተክርስቲያን መቃወም ነው። ይሄን ለማለት ነው። ቀጥሉ። ቃለ ሕይወት ያሰማልን ቀሲስ። ቃለ ሕይወት ያሰማልን። አንደኛ ቆሮንቶስ 7:5 ላይም ብዙን ቼክ አደረኩት ልንገር ቀሲሲ ያርሙኝ እንግዲህ ናታሊም አርመኝ እንግዲህ ወይ ቤሎ ቆርኔሊዮስ ረብኦ ዮሚ እንዘ አጼሊ በጊዜ ተሰዓት እንዘ አጼሊ በጊዜ ተሰዓት እሺ ከሰዓት በቤቴየ አስተርእየኒ አስተርእየኒ እሺ ብእሲ የቆሙ ቀዳሚየ ወይ ቤሎሙ ብርሃነ ወይ በልእኒ ቀርኔሊዮስ ተሰማአ ጸሎትከ ወምጽዋትከ በቀደመ እግዚአብሔር ተዘከረ። በቅድመ እግዚአብሔር ከቅድመ መሰለኝ። አዎ እንደዛ የሚለው የሁለት ሺህ እትሙ የገዙ 80 አህዱ የለውም ስፒር እንደዛ የሚለው አንደኛ ቆሮንቶስ 7:5 ላይም ጾም ይላል። በኪንግ ጀምስ አየሁት፣ በግሪከኛ አየሁት፣ ሌላው ላይ የለም። እስቲ ቸክ አድርገዋለሁ ተመልሼ። ቀሲስ ኪሮስ ባሉት ላይ አንድ እንትን አስተያየት ለመጨመር አንድ ወይም የተወሰኑ አማኞች በሳቱት ነገር ወይም ደግሞ ጾምን በትክክል ባለመጾም ከወቀስን እኮ በጣም ከባድ ነገር እየተናገርን ነው። ምክንያቱም ከጌታችን ሐዋርያት ውስጥ አንደኛው ይሁዳ ከአስራ ሁለቱ አንድ ነው። እንግዲህ በፐርሰንቴጅ ስታስቡት ስንት ነው? ከፍ ያለ ነው። እና በይሁዳ ክርስቶስ የመሰረተውን ቤተክርስቲያን በዛን ጊዜ የነበረችውን ቤተክርስቲያን ልንገመግም ነው ማለት ነው። የዛን ስም ነው የምንሰጠው። እና አንዳንዴ ሳናስብ የምንናገረው ነገር ከባድ ኮንሲኮንስ ያለው ነገር ነው። ከተናገርናቸው ሰዎች የበለጠ የከፋ ነገር እየተናገርን ያለ ነው። እና ልክ የመጀመሪያዊቱ ቤተክርስቲያን በይሁዳ እንደማትመዘን ሁሉ እነዚህም ደግሞ የደከሙ ሰዎች ወይም ደግሞ ትክክለኛ አጽዋጽዋምን ያልተጠቀሙ ሰዎች በነሱ ቤተክርስቲያን አትመዘንም። ግን እየሞከሩ ነው። እስቲ እንደው ሌላው ቢቀር ጥረታቸው። ማንም ጻድቅ የለም እኮ። የትኛችን ጸድቀን ነው በማን ላይ እጃችንን የምንጠቁመው? እስቲ ወደ ውስጣችን እንመልከት መጀመሪያ፣ እና ውስጣችን ያለውን ነገር እናጥራ። ከዛ በኋላ ወደ ሌሎች ደግሞ እንሄዳለን ለማለት ነው። ይቅርታ። እሺ፣ እኔ ልውጣ ልሂድ።
ትንሽ ስለመሸ ነው። ደህና ደሩ። እግዚአብሔር ይባርካችሁ ይቀደሳችሁ። እግዚአብሔር ይስጥልኝ። አሜን አሜን። ቀሲስዬ ደህና ደሩልን። እንዴት ናችሁ? ደህና ናችሁ ወይ? ደህና፣ እግዚአብሔር ይመስገን። ስፒሮስ፣ ቶሚ፣ አና፣ አፖስትሊክ ሁላችሁም እንዴት ናችሁ? እግዚአብሔር ይመስገን። እሺ እንግዲህ ጾም በእኛም አለ በእናንተም አለ። ጾም ጸሎት ነው የሚባለው። ጾም ብቻ ሳይሆን ጾምም ጸሎትም ይባላል። አሁን ጾምን ስንጾም ለምንድን ነው የምንጾመው? የጾምንበት ዋና አውዱ ምንድን ነው የሚለውን ነገሮችን ማወቅም አንዳንድ ነገር ጥሩ ነው። ሁለተኛ ኦርቶዶክስ የምትጾመውን ጾም ማንም የሚቃወም የለም፣ በፕሮቴስታንቱ ዓለም ማለት ነው። ለምን እንቃወማለን? ጾም እኮ አሪፍ ነው። ግን ለጾሙ የተቀመጡ መስፈርቶች አሉ እናንተ ጋር። ይህ ምግብ ለምሳሌ ይሄን ምግብ አትብሉ ይሄን ብሉ የሚል መስፈርቶች መጽሐፍ ቅዱሳዊ አይደሉም ነው። መጾም ካስፈለገ ሁሉንም ነገር ሁሉንም ምግብ መጾም አለብን። ማስረጃ እስቲ አምጣ እንዴ። ቆይ እንደዚህ ላልከው የምን ማስረጃ ያስፈል? ለምሳሌ አስቴር ጾሚን ለምን ዘጋችሁ? ቆይ ማርቆስ፣ ቆይ ማስረጃ እንስጣለን ከፈለግከ። አንዴ አይሰማም ድምጼ? ይሰማል እኮ ማስረጃው እኮ የእናንተ ነው የሌለ ነው እያልኩ አለሁት። ቆይ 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 አንዴ፣ የእናንተ ማስረጃ የሌለ ነው። ምግብ ለይተ ጾም የሚልበት የለም። ቆይ ዝም። ስጋና ወተት የሚል የለም ነው። እኛ ምግብን ሁሉንም አንተ እኔ ጾማለሁ ምግብን ሁሉንም በዛም ደግሞ ጸልያለሁ፣ እጾማለሁ። ስንት ቀን ነው የምጾመው? ቆይ ሲጾም ስንት ቀን ነው የሚለውን እኮ ለአንተ ለመንገር አይደል። እኔ በፈለግኩ ቀን 10 ቀን ሊያደርግ ይችላሉ፣ 5 ቀን ሊጾም ይችላሉ። 10 ቀን ሳትበላ ምንም ሳትበላ ኖ። ለምሳሌ ከ12 ሰዓት ጀምሮ እስከ 6 ሰዓት ሊጾም ይችላለሁ። አንድ በል እኔ ከፈለግኩኝ ደግሞ ከ12 ሰዓት እስከ 12 ሰዓት ሊጾም ይችላለሁ። ያ ማለት በቤተ ክርስቲያን ውስጥ ቁጭ ብዬ እየጸለይኩ የእግዚአብሔርን የአምላክን ፊት እየፈለግኩ የሚያስቀምጣቸው ነገሮች አሉ። ያንን እያስቀመጥኩ እግዚአብሔርን እየጠየቅኩ ለሀገር ይጸልያለው፣ ለቤተሰቤ ይጸልያለው፣ ለቸርች ይጸልያል፣ ለብዙ ነገር ይጸለያል። ማርቆስ ማርቆስዬ፣ እኔም እኮ ከፈለግኩ ከ1 ሰዓት እስከ 2 ሰዓት መጾም እችላለሁ አይደል? ትክክል። 1 ሰዓት ከጾምኩ ይበቃኛል። አንድ ነገር ይወቅ፣ ትንሽ አታፍርም? ትክክል ትላለህ። ኖ እኔ ልንገር፣ ያንተ አንተ ቴንሽንን ነው ፈጣሪ የሚያየው እንጂ አንተ ከ12 ሰዓት እስከ 12 ያደረግክበት አይደለም። ልቤን ሳሰጥ ከ12 እስከ 12 ብትቆይ ልቤ ሌላ ጋ ሆኖ ውስጤ ሌላ ጋ ሆኖ ብትሆን እግዚአብሔር ያን አይቀበልም። ልብህንም መንፈስንም አእምሮህንም አንድ አድርጌ እኔ ዛሬ የምጾመው 2 ሰዓት ነው ብትል እግዚአብሔር ይስማማል፣ አይቃወምም። ማርቆስ። አቤት። የትኛው ሐዋርያ ነው እንደዚያ የጾመው? የትኛው እኛ እኮ የትኛው ሐዋርያ ነው እንደዛ የጾመው? ነገር በሰዓት ስፔሲፊክ የተደረገ አይደለም። ማርቆስ፣ በሰዓት ስፔሲፊክ የተደረገ አይደለም። አንዴ እባክዎትን፣ ወይ ውረድ፣ ቀስ ብለህ አዋራኝ። እኔን ተረጋግተህ አዋራኝ። የትኛው ሐዋርያ እንደዛ ጾሟል? የለም፣ እንደዛ የጾመም የለም። እኔ እኮ ስለ ራሴ ነው እያወራው ያለው፣ ስለ ሐዋርያ። ኦኬ። ስለዚህ ጣሻ እንዴት ነው? ዝም በል። ስለዚህ አሁን አንተ የምትጾመው ሐዋርያው ስለ ጾመ ነው? ማርቆስ፣ ምንኛ ነው ይሄ? አንተ የምትጾመው ሐዋርያው ስለ ጾመ ነው ወይ ጾሙ ስለሚያስፈልግ ነው የምትጾመው? አረ እንደዚህ ምን እንደሆነ ታውቃላችሁ? እዚህ ስትገቡ ረጋ ብላችሁ አውሩ። ኧረ በስመ አብ! እንዲህ የት እንሄዳለን? በጋራ ነው ያለ ነው እኮ። በቃ ይሄው ተግባብተን ከዚህ ይሄንን ስጠኝ። ኦኬ፣ ይሄ ነው እንዲያው። በቃ እንትን ካልሆነ ብቻ